እንደምን ሰነበታችሁ? ዋው! በጣም ነው ደስ ያለኝ። እስቲ ለራሳችሁ አጨብጭቡ። በመጀመሪያ ስለጋበዛችሁኝ በጣም አመሰግናለሁ። በተለይ አገር ላይ እንደሚኖር ባለራይ ሰው ስትኖሩ የምትጠሟቸው አይነት ሰዎች አሉ። እንዲመጡ እንድታዩቸው የምትፈልጓቸው ሰዎች አሉ። ዝም ብሎ ራእይ ይዞ ብርድ ልብስ ስር መተኛት ሳይሆን ራእይ ይዞ ወደ አደባባይ ለመውጣት ሰዎች ማየት ትፈልጋላችሁ። እንደ ባለራእይ ሀገር ላይ ስትኖሩ፣ እኔ ሀገሬን በጣም ወዳለሁ። እንደ ባለራእይ ደግሞ ብዙ ምናፍቅላት ነገር አለ። እዚህ ስናፍቅላት ሰዎች ማየት እፈልጋለሁ፣ ተስፋ የሚጮሁብኝ ሰዎች። እና ከነሱ መካከል ደግሞ ዴቭን ስላየው በጣም በጣም ደስ ብሎኛል። እና እንደ ዴቭ አይነት ሰዎች በጣም መጠበቅ አለባቸው። በአደገኛ አጥር ምናምን ነው መጠበቅ ያለባቸው። በደንብ ቁም ነገር ቁም ነገር። ኢትዮጵያን በድህነት እንድንታወቅ ያደረገን አንዱ ጉስቁልናችን ሰዎች መያዝ ስለማንችል፣ ሰዎች መያዝ አንችልም፣ ሰዎች ማክበር አንችልም፣ ሰዎች መጠበቅ አንችልም። በጣም ዝርክርክ ነው፣ ዝርክርክ ያለን ዝርክርኮች። ቁም ነገር ስለሌለን እኮ አይደለም፣ ዝርክርክ ስለሆንን ነው ብዙ ነገር ያጣን እንጂ የተማሩ ሰዎች ስላልነበሩ፣ የሚያስቡ ሰዎች ስላልነበሩ አይደለም። አስበው ሲነሱ ድንጋይ አንስተን ፈጣሪ አጥር ስለሌለው። ስለዚህ በሄድኩበት ስፍራ ሀገር ላይ ሰዎች እንዲፈጠሩ ያለኝን የትንሽ ያለችኝን ነገር እጥላለሁ። ስለዚህ እንደ ዳዊት አይነት እንደዚህ አእምሮችን የሚቀሰቅሱ የሚያስቡ ሰዎችን የሚያስነሱ ይሄ ሞተር ማለት ነው። ሞተሩን የሚያስነሱልን ሞተሩን የሚያድሱልን ሰዎችን እግዚአብሔር ስለሰጠን ስለነሱ በጣም ነው እግዚአብሔር የማመሰግነው። አጨብጭቡ። እግዚአብሔር ይመስገን። እኔ ቸሬ ነው የምባለው፣ ወይም ቸርዬ ቸሪናዬም እባላለሁ፣ ቸርዬም እባላለሁ። እማዬ እንደሱ ትለኛለች። ባለቤቴ ቸሪናዬ ነው የምትለኝ። ቅርብ ጊዜ ነው ያገባሁት፣ የዛሬ 27 ዓመት። ያው የሆነ ግን እድሜ የሚያሰላ መንፈስ ይታየኛል። እድሜ ወጭ ብሎ እድሜው ምናምን ይላል። እንደሱ እዛ ውስጥ አትግቡ አልተባላችሁ? አሁን አርፈስም ብለን ምልህን ብቻ ነው የምትሰማው። እና 27 ዓመት በትዳር ኖር ያለው። የልጅነት ህይወቴ በጣም ታፍ ነበር። የድሃ ልጅ ነኝ እና እኛ ቤት 9 ነው የተወለደው። ከ9 ልጆች አራተኛ ልጅ ነኝ እኔ። በ75 ዓመተ ምህረት ነው መርካቶ የወጣሁት። ስለዚህ ልጅ ሆኜ ነው ሱስ ውስጥ የገባሁት። በቃ ያደግኩት መሀል መርካቶ ነው እና እዛ በማድግበት ኤሪያ ላይ በጣም ብዙ ነገር ለመድኩ። ከባባድ የህይወት ሰልፎች ከልጅነት የጀምሮ አሳልፍ ያለው። ሌባ ነበርኩ። ጨቡ ታውቃላችሁ እናንተ ሁላ ሳያችሁ ፊታችሁ የቤት ልጆች ናቸው እና ታስታውቃላችሁ። የሆነ የቤት ልጅ መንፈስ ነው የሚታይ እና በቃ እነግራቸዋለሁ በሱ አቅጣጫ። እና ሌባ ነበርኩ፣ ጨቡ ነበርኩ፣ ማጅራት መቺ ነበርኩ። ማታ ማታ ከብዙ ጓደኞቼ ጋር ሱስ ውስጥ ነበርኩ። ዊድ ምናምን ነፋ ነበር ብዙ ነገር። የማይሆን ሰዓት ስሙን ጠራሁብህ። እንደሱ ነው ይመስለው። እና እንደሱ ነበርኩኝ። እና ህይወት በጣም ትግል ነው እንዳልኳችሁ። እንደ ልብ ደብተር ስንጠይቅ ደብተር ተገዝቶልን አይደለም ትምህርት ቤት የምንሄደው። አንድ 16 ብሎክ ደብተር ለማስገዛት 15 ቀን ታለቅሳለህ። ለምን ካልከኝ የድሃ ልጅ ነኝ። ለደሞዝ ነው ስራ ስም ይገዛል። በፍርኑ ዱቄት ላስቲክ ነው ደብተር ይዘን ትምህርት ቤት የምንሄደው። በጣም የድሃ ልጆች ነን። እና እንደዚህ አይነት ቤት ውስጥ ነው ያደግኩትኝ። ስለዚህ ኑሮ ወደ ቤትም ሄደ ቁርስ ስትል ግልምጥ ነው የምትደረገው፣ ምሳ ስትል ቁምጥጥ ነው የምትደረገው፣ እራት ስትል ምናልባት ጥፊው ሊጨመርብህ ይችላል። እንደዚህ አይነት በጣም ምስኪን ቤተሰብ ውስጥ ነው ያደግኩት። እና ያለኝ አማራጭ ራሴን ለማኖር ጥያቄ የእኔ ሀብታም መሆን አይደለም፣
መኖር ነበር የኔ ጥያቄ። የልጅነት ህይወቴ ላይ ነበር መኖር እኮ ትልቅ ነገር ሲሆንባችሁ መኖር ማለት። አሁን አንተ ምንድነው ስትባል ቪዥን አለኝ እንትን መስራት እንትን እኔ መኖር መተንፈስ አላሳዝንም ህሉ የመኖር ነበር ጥያቄ። ስለዚህ በጣም ከባድ ስለነበረ ጊዜው ይደርግ ጊዜ ስለነበረ በቃ ያለኝ አማራጭ ምንም መኖር ምን ይችላልበት ነገር ስለ ከባድ ስለነበረ ወታደር መሆን ፈለኩ። ዛሬ አንድ ሚስጥር ነው ነራ ወታደር መሆን ፈለኩና ይዛኔ ወታደር በአፈሳ ምናምን ደርግ በጣም የፈረሸበት አንዱ ስትራቴጂ አፈሳ ምናምን ጀምሮ ነበር። የዛ ሰዓት ላይ ኒቪ ቤት ከአስር ወደ 11ኛ ክፍል ያለፈ ሰው በዲፕሎማ እንትን ደረጃ እንትን እናረጋለን የሚል ማስተዋቂያ ተነገረ። እኔ ዛኔ 8ኛ ክፍል ነኝ። ስለዚህ ይሄንን እድል ማስመለጥ አልፈ ኒቪ የሚባለው ደስ ይላል ነጭ ለብሰው ምናምን የሚያምሩ ፕሮቶኮላቸው በጣም ነው የሚያምሩ። ስለዚህ ይሄንማ ተባጥሼ መግባት አለብኝ አልኩና የወንድሜን ሰርተፍኬት ወስጄ ድርቅ ብዬ ጌቱ በላይ ነኝ ብዬ ግግም ብዬ ኒቪ ቤት ሄጄ ተቀጠርኩ። የዛኔ አፈሳ ተጧጥፏል። አዲስ አበባ ዩኒቨርሲቲ ተማሪዎች አብዮታዊት እናት ሀገር ወይም ሞት ብትሉ ይሻላቸዋል ሲላቸው ደርግ ብድግ ብሎ ብላቴ ገብተዋል። ወታደር ለመሆን በጣም ወሰንኩ። አስቡ ያሌባ ሰው ማለት ነው። ከዛ በጣም ወጥሬ እዛ ተመዘገብን። ከዛ እንደ ሮብ ልንሄድ የመጨረሻ የሚገርም ደስ ብሎኝ ትጥቅ ተቀብለን በትራስ ልብስ ቱታችን አድርገን ጫማችን አድርገን በአውቶቡስ ውስጥ አስቀምጠን እንደ ነገ ልንሄድ ጓድ መንግስቱ ኃይለማርያም ማክሰኞ ዚምባብዌ ሄዱ። በቃ እኔም ወደ ቤት ሄድኩ። ምን አደርጋለሁ በቃ አሳፍኩት። ከዛ ደግሞ ይወጣ ሰልፍ ኢህአዴግ ገባ። ህይወት ከባድ በቃ ሌባ ሆንኩ። ጎበዝ ሌባ ሆንኩኝ። በጣም ጎበዝ ሆንኩኝ። ሰው የሚወደኝ ሌባ ሆንኩኝ። ለመሰል ትልልቅ ሰዎች ናቸው የሚጠቀሙብኝ። እኔ ደፋር ነኝ ምናምን ጨዋታ እችላለሁ፣ ይሳቃል። ብድግ አድርገው አንጠልጥለውኝ እኔ ባለጌ ወንበር ላይ መቀመጥ አልችል። ጥልጥል ብዬ ጻልጅ ነበር። እንደሱ ሆኜ ነው ዱርዬነቱን ያጧጧፍኩት። እና በጣም ከባድ ነበር ህይወት። ከዛ መረረኝ። ጓደኛ ነበረችኝ፣ ሙስሊም ናት የኔ ባለቤት አሁን ሚስቴ ሙስሊም የሀጂ ልጅ ነበረች። እዛኔም እነሱ ነው እዛኔም የእምነት ምናምን አይባልም። ፍቅር እምነት ምናምን አያውቅም ነበር እኮ ድሮ። ዝም ብለሽ አይደል ጦር ምናምን ቀይ እስክሪብቶ ምናምን እንደዚህ ነው። እምነት ምንድን ነው ዛሬ ምንድን ነው ምናምን ያለው እኮ አሁን የሆነ ቡዳ እኮ ከተማው ላይ ገብቶ እንጂ እንደዚህ ያለ እንደዚህ። እና እሷም አረብ ሀገር ነበረች። ብቻ እንጻጻፋለን ምናምን በቃ ተስፋ ቆረጥኩ። ለመሞት ወሰንኩ ሁለቴ ምናምን ራሴን ለማጥፋት ዲሳይድ አድርጌ ጳጉሜ ሁለት ቀን ልሙት አልኩና ቀን ማለት ነው። በቃ ሁለት ለምንድን ነው ጳጉሜ ሁለትን የመረጥከው? ዛሬ ሚስጥሩ ልንገራቸው። ጳጉሜ ሁለት አባቴ የሞተበት ቀን ነው። ስለዚህ የተነባበረ አሪፍ እንትን አሪፍ የሆነ የተነባበረ የሙት ዓመት አከባበር ቤታችን ለቤተሰብ አዲስ ቪዥን ነው። እንደሱ አድርጌ አንድ ቀን በቃ ጢጥ ብዬ በደንብ ጨርሼ ሞስዶ መድኃኒት ይዤ ያለው አንድ ጓደኛችን የሞተበት አሜሪካ ግቢ እሱን ይዤ ሞቅ ብሎ ገባው ቤት አየኋቸው። አሳዘኑኝ። በቃ መሄዴ ነው መሰናበቴ ነው ምናምን እያልኩ ነው ምንድን ነው የሚያወራው እያሉ ነው። ከዛ ሁሉም ከተኛ በኋላ አወጣሁት ለመሞት ሳረግ እናቴ ፒው አርጋ መብራት አበራ። ስታበራ ትራሴ ስራ ረኩትና ተኝ በዛው እንቅልፍ ይዞኝ ከዛስ በለኝ በእናትህ ከዛስ በለኝ ድገምና በለኝ። ከዛ በቃ ሌላ ጊዜ እሞታለሁ ብዬ ተውኩት። ሁለተኛም እንደዚህ ዱዛዜ በአመቱ ደግሞ ጽፌ እጽፋለሁ። ደህና ሆኖ እና እንደናንተ አይደለሁም እኔ ምናምን ማለት ነው ብዬ ጽፌ ቁጭ አድርጌ ታላቅ እህቴ ስትጎረጉር የሆነ ካርቶን አገኘችው። ከዛ ቀን ሙሉ በደረት እየሄደ ስታለቅሱ ላ ማታ እግሬ ስር ስትወድቅ በቃ እሱንም ተው እና የሞት ትራፊ ነው ዛሬ ፊታቸው ቆሞ ለማለት የሞት ትራፊ እና እንደዛ በጣም ገራዛ በጣም የጨለመበት ሰው ነው። እና ይህን ህይወት የለወጠው አውቃለሁ እዚህ እምነት ትምህርት ቤት አይደለም፣ ግን እኔ አንድ በጣም አደንቀው የምወደው በጣም የሚገርም ሊደር አለ። እኔ ወንድ ነኝ ምናምን የሚል እኔ ብዙ አልፈራም ነበር፣ ማንንም አልፈራም ነበር።
ይሄ ጉልቤ ምናምን አልፈራ። ግን አንድ በጣም ይገርም ታሪኩ ተነግሮ ማያልቅ ይገርም በቃ ለኔ በጣም የብዙ ታዋቂ ሰዎች ታሪክ ደረባችሁ ቆነ 100 አመት ቢበዛ ከዛ ይደርሰ 200 አመት ይሄድ። ግን ወንዶች ወንድ ሆነ እኔ ክርስቶስ የሚባል አገኘው ለኔ ማለት በተአምር ወደ ህይወት የመጣ ከዛ እሱ የሱ ላይፍ ማጥራት ጀመረ። በቃ እንዲ ዝም ብዬ የሆነ ነገር ለማንበብ ድሮ መጽሐፍ ቅዱስ ስከፍት ብርሃንና ሰላም ማተሚያ ቤት የሚል ታተመ የሚላል በቁ ይሄ ጣልኩት ባይብል ንት ትልቅ ሰው ምናን ብለ ስታወራኝ ወዲ አሁን ምን እንደሆነ አላቅም ብቻ ሰውየው ምዝም ያረገና ፍርጥ የሚያረግብኝ ነገር ነበር ጂኒ መስለኝ ቆም ነገር በቃ ከዛ ህይወቴ ለምን እንደሆነ መሞተው እኔ መምጣት ፈልጌ አልመጣው ራሴ ለምን እየተፈጠርኩት በቃ ራሴን መፈለግ ጀመርኩ። ተዘውጃው ነበር ያገባሁት ሚስቴም መጣች እንዳልኳችሁ የሐጂ ልጅ ናት። እኔ ላገባት በጣም ይወዱኝ ነበር ከእናቷ ጋር እቅም ነበር አሙሳሙስ ከሚስ አዎ ከሚስ አንተ ምን ነው አትመጣም እንዴ ምናምን እየተባልኩ ማለት ነው ይሄድኩኝ በቃ ዙር ባጫቴን ይዤ እጄ ከዛ አብራት ብዬ ስጠይቅ ማለት በቃ ጫት መቃም አቆምኩ እነሱ ቤት መሄድ ምናም ብዙ ሪዘርቭ ነው ወንድማ ጓደኛ ተብዬ ስለነበር ብጋባውና በቃ አሁን መጋባት ምናም ዲዛይን አድርጌ አይምሮዬ መስራት ጀምሯል የሆነ ነገር ገብቶኛል ብቻ አንድ ዋጋ የሚያስከፍል ህይወት እንደተጀመረ አውቄያለሁ ስታርት አረገማኝ በቃ አንድ ነገር ጦር ሜዳ ውስጥ እንዳለው ገባኝ ዝም ብዬ መሞላቀቅ ሰው እንዲያንጠለጥለኝ ማሰብ ተውኩ ራሴን አገኘሁት ከዛ አሁን ህይወት ብዬ መቀጠል ሳስብ እሷ ጋር ተጋብቼ ብኖር እንዳለብኝ ምክንያቱም ማላርፍ ሰው እንደሆነ አውቃለሁ። አሲ ቢሄር ቢሄር ሰባ ግብቼ ታሪክ እንዳልሰራ ከዛ ከሷ ጋር ዲሳይድ አድርገን ሽማግሌ ስለክስ ተባይ ደሞ ላንተ ደሃ አንተው ባልተውናል ምን ነው ባልም ይሆነው ብሎ አባረሩብኝ ሽማግሌዎች። ከአንድም ሶስት ጊዜ ሽማግሌዎች ተባረዋል። ሽማግሌ አስገብቼ ሽማግሌ ተቀባይነት ያጣ አንድ ተራ ሰው በቃ ደግነቱ እሷ በጣም ተወደኝ ስለነበር በቃ ተውታ ብላ ለሱ ድሮ ፓርጋ መጣች። አይገርማችሁ ከዛ እሷ እነሱን የራሳቸው ጉዳይ አንፈልግም ካሉ ራሳቸው ጉዳይኛ እንቀበላለን ስትለኝ ይሄ ነገር ወዴት እየሄደ ነው? ከዛ እግዚአብሔር ያሳያችሁ የዛኔ ህይወት ዋጋ የሚያስከፍል እንደሆነ ከባይ። ስለዚህ ምን አሰብኩ አራዳ አንጻ ይዛን ያዲስ ነበር አዲስ እንደተመረቀ ይድሮ አራዳ ነኝ እኮ ይድሮ አራዳ አንተ አሁን የመጣው አራዳ አዲስ ለራይ እዛ አንጻ ላይ አዲስ ፒዛ ቤት ተከፍቶ እዛ ይጃት እጄ ለመጋባት ስናስብ ጥያቄ ጠየቀኝ ስሚ አልኳት ድንጋባን አሁን 1000 ብር በቴብል አጠፋለሁ ሰራለሁ አጣረግ ነበር አሁን ስትብር ያለው ወጪም ቀንሻለሁ ሱስ ቀንሻለሁ ፍራንክ አገኛለሁ ኪሴ ፍራንክ ባደር ጀመር አይገርም እና አሁን ተጋብተን ስንኖር ቢቸግረንስ ዝም ብሎ ምን እንደሚያስለፈለው ህይወት ከባድ ሰልፍ እንደሆነ ገብቶኛል። እኔ በዛ ፍንጫላስ ብለሽ ነው የምትሄጂው ወይስ አብረን እንኖራለን? ችግር የለውም 5 አመት ቢቸግረን 7 አመት ቢቸግረን ምን እንደሚያስለፈልፈኝ 10 አመት ቢቸግረን ስለ የራሱ ጉዳይ አብረንና ልጅ የበልጅነት ገብተው እነዚህ ታዋት ወጥቶናም ይባላል ስላት በፍጹም እንሞታለን አብረን አለች። እርግጠኛ ነሽ? አዎ እንደምንም 10 አመት አደረስኳት ምንም ችግር የለም ልትል አይዋትና ችግሩ ራሱ ባይለወጥ ራሱ ትለምደዋለች ብዬ ችግሩ ባይቀየር ስለዚህ ትለምደዋለች ብዬ በቃ ገባን። በለፈለፉ ባፊጠፉ የሚለው ጥቅስ እዛም የሰራ በላይ ላይ በገባውበት ጊዜ ሁሉ መከራ በህይወቴ ውስጥ መጣች። ወዲያውኑ ማመቱ ልጅ መጣ በጣም ከፋኝ። ከዛ ሂጂ እሚሰማኝ ውስጤ መኖር ይፈልጋል ውስጤ የሆነ አቅም አለ የሆነ ጠቃሚ ነገር እንዳለው አላውቅ ግን ሂጂ ማውራበት ቦታ ጠፋኝ። የት ልንገር ለባላውራ በህይወቴ ይለኛል ሰው ሳይ አስጠላለሁ ማለት ይሆነ ደስ የማይል ሰው ሆንኩ። አንድ ጊዜ ኮንትሮባንድ ይገባ የነበረው ምግብ ምናምን ቆመ ሰውነቴ ቀነሰ ከከሳው ዝም ብዬ እንዲህ ስታኝ የሆነ ብድር ፊት ሆንኩ። ብድር ፊት ታቃለህ? ዝም ብለህ ስታየው ሰውዬ እናቴ ትሙት የለኝም የምትለው ፊት ማለት
አንዳንድ ፊት ዝም ብለህ ስጠ እግዚአብሔርን የለኝም ትለዋለ። ሳይጠየቀኝ እግዚአብሔር ምስክር የለኝም ምን አልኩ ነው ምት። እንደዚህ አይነት ፊት ነበር የነበረው ፊት። እና በጣም ገራሚ የሆነ ህይወት ተጀመረ። ከዛ የትሊድ ያሊድ የትም ሄዳ እንኳን ተጋሽ የዚህ ቤት ምክር ፈልግ የሚባልበት ቦታ አንድም ቦታ የለም እዚህ አገር የዛን አሁን እስክፍት ሲል የሆነ ነገር ይዘ ዴቪዬ ምናምን እንዴ ቢሉት ምጥ የሆነ ካውንስል የሚያደርግ ሰው እያለ ሄዳ እንኳን ተቀጠሮ የለም የዛን ስትሄድ ተንቀልቅለ በልጅነት አግብተው ይላል። ግራ ግብት ብሎኝ የሚሄድበት ጠፍቶኝ ሜክሲኮ ኮሜርስ አጥር ስር መናፈሻ ነበር ድሮ። ሄጄ መናፈሻው ስር አጥር ስር ሳሩ ላይ ተኛው መሬቱ ላይ ተኝቼ ምን የፈጠርከኝ አለ እኔ አረሰ አለ የሚሰማኝ ይሄ ውስጥ ያለው ነገር እንዴት ነው የሚኖረው መሬት ላይ እንዴት ነው ሰርቫይቭ ማረገው ግራ ገባኝ። ብቻዬን ሆንኩ ሰው ስል እግዚአብሔር ራሱ እኔም ብቻ አይነበርኩ የሚያነሳ አጥብቅ ራስን ከጣልክ የሚያነሳ የለም አይደል ራስን ከላስ ዋን ሳይ ምናምን የሚያነሳ ቁጭ ላይ እየጠበቀው ነው የሚያነሳ የለም። ቀብረን ነው የምትቀጥል ተቀበራለህ ኢትዮጵያስ እንዴ አልገባህ ማለት ነው። የሆነ የሚያነሳ አንሺ ዘመድ ማን ያነሳ የሚጠራው ስለዚህ አላህ ማረቃ አጥፍና ተነስ እንብዮ በልና ነሳለው በሉ አይ ራስሽ ነጣሽ ሴትዮ ማለት ያነሳሽ ነው። ለራስሽ ክብር የለ ሴትዮ ማን ክብር እንዲሰጥሽ ነው? ተነስ ተነስ እምቢ በልና ተነስ እስትንፋስ ካለ ተነስ። ለምን መሰለ መኖር በጣም ትልቅ ሀብት ስለሆነ የሌለ ኮልኮሌ ነው። መኖር ትንፋሽ ኢንሚሊየንስ ከፍለ አታመጣው መኖር አታመጣው ትልቅ ሀብት ይዘህ አጭቀህ ነው እዚህ ቁጭ አልከው። ተነስ ኢትዮጵያ የጠፋባት እነዚህን ኃይሎች ነው። እኔ ስለ ኢትዮጵያ ተስፋ ሳስብ ባለፈው ሆፕ ኢትዮጵያ ላይ የነበራችሁ ሰዎች ተናግሬያለሁ። ስለ ኢትዮጵያ ተስፋ ሳስብ ተስፋ አለ ሲሉኝ አዎ አለ። እንዴት ተስፋ አለ ትላለህ? ጦርነት በዚህ በኩል በዚህ በኩል ብሄድ ኖ አሁን የተቆጣ ሰራዊት ይታየኛል። ይሁን ድህነት ያስጠላው አይገርም። ለኔ ተስፋ አለ ብለህ ብትጠይቀኝ ይሆነ የሚፈስፋፋቴ ምን አላለም። በድህነቴ ልኖር የሚል የለም። አሁን ድሮ በድህነቴ ልኖርበት ልክ እንደ ጌጥ እሱን አቅፎ ድህነት ያስጠላው ሰራዊት ተነስቷል። ኢትዮጵያ ተስፋ አላት። የተቆጣ ሰራዊት ተነስተው ኢትዮጵያ ተስፋ አላት። ተናዷል። የማድረግ ተስፋ ሶስት ልጆች አሏት ላለው አንደኛው ይሄ ነው። መቆጣት መበሳጨት ቱ ማለት አሁን የሰው ልጅ ቱ ብለ መነሳት ይሄ ካለ በቃ አንድ የተስፋ ልጅ ተወለደ። ሁለተኛ ድፍረት መድፈር። ሶስተኛ አሁን እዚህ ቅድም ለሆኜ ያያየሁት ነበር ጽናት። ያዝነውን ነገር ይዘን መቆም አለመላቀቅ። ሊያላቅቁን ይሄ መርዛቸውን ሲረጡ እምቢ ማለት ያንተ እኮ ብሔር አይደለም ሲባል እምቢ አትመሳሰሉም ፊት አታበሩም ነው እምቢ። ሊያላቅቀን የሚፈልግ እኮ ኃይል አለ ነው። አሁን የተስፋ ልጆች በደንብ ይታዩኛል። ቁጣ ይታየኛል። ማድረግ ይችላልው ሚል ሰራዊት ይታየኝ። ታዲያ ስለዚህ ይሄንን አይቼ ነው የመጣሁት። ዛሬ እዚህ ጋር የቆመው ሰውዬ ይሄ ነው። ስለዚህ ማይረባ ነገር ከተናገርኩ ጣሉትና ሄዱ። ሚረባውን የሚጠቅማችሁን ወሰዱ። እሺ የእምነት አይሆነ ምንም ላስተብራለ እኔ የገባኝን እምነት እናንተ ውስጥ ይገባ ይጠቅማል ብዬ ማስበው ነው እዚህ የመጣሁት። በእኔ ቢሮ
ወደ 24 አመት ካውንስሊንግ ሰርቻለሁ። አምስት ልጆች ወልጃለሁ። ወላድን እኔና ሚስቴ። አም ዋዛ እንዳን መስል አምስት የመጀመሪያ ልጅ ሶስተኛ ዲግሪውን እየሰራ ነው። አጠርኩ ሁለተኛ ልጅ በቢዝነስ ቻይና የፈርስት ዲግሪውን ሰርቶ ነው የወጣው። አዎ ሶስተኛ ልጅ ሃይ ስኩል ናት፣ ጎበዝ ሳሊ ናት፣ ጎበዝ ሙዚቀኛ ናት። አዎ ገና ነው ደሞ እግዚአብሔር አሶስቱን በደንብ ሲይዛየኝና አሁን ከ6 አመት በፊት ሁለት ትዊንስ ሰጠኝ። ይሄ ሰውዬ በሰጠው በደንብ ይዛል ብሎ ጨመረልኝ። ለምሳሌ አያያዝን እኮ አይቶን አያያዝን ሲያ ይሄ ሰውዬ ጀት ጀት ነው ይፈጥረው ብሎ በቃ ሁለት እንስጠው ብሎ ወንድና ሴት አድርጎ እና ይሄ ሰውዬ ነው ማለት ይሄ ነው። እና ምን ለማለት ፈልገ ነው ካላችሁ እንከባበር ለማለት ነው። እንከባበር ለማለት ነው። ስለዚህ ስለ ሀገር ብልጽግና ሲነሳ የሚነሳ ብዙ ነገር አለ። እኔ ስለ ቤተሰብ ብልጽግና ነው ዛሬ ማወራው። ስለ ቤተሰብ ብልጽግና አንዱ እናንተ ሰባት ነው ያላችሁት በእኛ ቢሮ ወይ በኔ ቢሮ አምስት ኤክሰለንሲ 5 ኤክሰለንሲ ቢባለው ምን ሰጣው አምስት ነገር አለ። አምስቱ ነገር ላይ ነው ሰው ላይ ምን ሰራው። አንደኛ ስፒሪቹዋሊ ላይፍ በየትኛው መምነቱ ከሆነ ከባልቦላ ካጠፋው የለም በቃ ከባልቦላ መብራቱን ብናጠፋው ሁሉ ነገር ነው የሚጠፋው። ትንሽ ይሄ ነገር ማለትኩ ወጣ ማይንድ ረብት እንዲብታል አለቀ ሁሉ ማክም ሁሉ ኮኔክት ማድረግ ስፒሪቹዋሊ ላይፉ ጥሩ የሆነ ሰው ሁለተኛ ለራሱ ክብር ይኖረው ራሱን ያከብራል። ስለዚህ ለራሳችሁ ክብር አላችሁ ወይ? ራሱን የሚያከብር ሰው ቀጥሎ ምንድነው የሚቀጥለው ካላችሁ ፋሚሊውን። ፋሚሊውን የሚመሰረተው ይሄ ራሱን ያገኘ ሰው። አሁን በሸታ ያወነብን ራሱን ያላገኘ ሰው ይሄ ጓደኞቹ ገፍተው ትዳር ውስጥ ከተውት ይመጣል። አንተ እስከ መቼ ድረስ ነው እዚህ የምትሆኑ? እዚህ ተገጥረህ እንትን አትልም ተጣበስና ምናምን ተብሎ ግሩም ነው ገብቶ ምን እንደሆነ እና ትዳር ትኩስ ድንች ሆኖበት እንዲህ ይላል ቤት ገብቶ ተገፍተህ እህ በግፍ የገባው ሰው ይሄ እኮ አላለ እንደዚህ ነሰዋል ተገፍቶ የገባ ማለት ገና ሳይበቃ ማለት እድሜ ሄደ ተብሎ ማለት አሁን ዳር ሚካኤል ሲመጣ አምሳ ይሞላል ታዲያ ተገጥረ ሲገባ ተብሎ ግራና ቀኛ አይቶ እኔ ትዳርን በኋላ ነው መስለው ዋና እኔ አልችልም እግዚአብሔር ይመስገን ዋኒ እንደዚህ ነው የምወደው ዋና ይወል በጣም ይገርም ነገር ነው እኔ ዋና አስተማሪ ሰዎች አውቃለሁ ዋናውን አስተምር ብትለኝ አስተምራለሁ ለምን ልጆቼን ሚስቴን ህፃናት ሁሉ ይሆኛል አይ የጀርባ ይሆኛሉ እንዴ ሁሉ ነው የሚሆኑት ከላይ ወርወራ እኔ ዳር ቆሜ ታው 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 ደዚህ ላይ ያጠሩ ተራራ አወዳ ደራለ ዋኝ ካልከኝ ግን አይ ዛሬ እንትን ቀኔ በቃ ለምንድን ነው ቴክኒኩ ምን ይለዋል መሰለ ዋና የምትችሉ ሰዎች እንዳላችሁ ታስተውቃላችሁ ዘመናዊ ስለሆናችሁ ትችላላችሁ ምንድን ነው ቢሉ ዋና ራስን ጣል ይላል የዋና ቴክኒክ ራስን ለማለት ነው ተውለት እንዴት አርጌ ነው ለዚህ ነገር ራሴን ብቶ ይሁን ዋና የምትችሉ ሰዎች ለራሳችሁ አጨብጭቡ በእውነት እንደዚህ ለራስ ተው ይላል እንዴ እንዴ ሁለቴ ለመተው ሞክሬ ማተዋ ጠጥቼ ነው ብቶ እንዴ ለምሳሌ አይምሮዬ በጣም ስለሚያስብ አልችልም እኔ ማረገ ልጆቼ ልጅ ሲል ጃኩዚ የምትመስለው አስጥ ገብቼ ከልጆቼ ጋር ቦርጬ እንዳይታይ ውስጥ ቁጭዬ ቦጥረቅ ቦጥረቅ ቢክቱት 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 እንደዋኘ ሰፎ ጣይም ይዤ ድዝ ያርግ አው እንደ ለምን አንዳንድ ሰው እዛት ሲሆን አይቶ እቺ ማኘቹን ያቀተኛ ግን በቃ ነው ትዳር እንደዋና ነው ዝም ብለህ ዘላ አትግባ እናት ሳልሞት ምን አለበት አንተ ልጅ ብታሳየኝ ሲሉ በቃ ማያታል አታልቅሽ ብለ ውቂያኖስ ውስጥ ገባ አለ ሲያለቅሱ ሶፍት ሰጠ እኔ እኮ ማየስ ለማልችል ነው የሚባለው እንጂ የሰው ሰው ባህር ያቋርጣል የሰው ሰው የትና የት ሄዶ ፓስፊክ ይወጣል የኔ ገንገበት ሲሉ ግድ የለም መሰንጅ አትበል አንተ ቆም ብለህ ማስብ ለመሰለ ዋና እንኳን ከገባ በኋላ አቋርጥ ተወጣና ምትኛበት ነገር አለ ትዳር አቋርጠው ምትኛበት የለው
አቋርጠ ወጣ ውፍ ምን አይባልም አይባልም ከመገባት በፊት ብዙ ሰው ገብቶ ነው የሚያሰው ከገባ በኋላ ያለው ነገር ይሁን ማለት ቋስ ክሬን ሳውጣ ነው ሞኖ ይሁን አቋም ተደር አስክሬን ማለት አስክሬን ሁሉ ሞልቶ ከዛ ስወጣ ማስክር ሲባል ሲወል ነው አረ ሲወል አረ እኔ 27 አመት የውዛ ውስጥ ነው ያለው ሰላም ነው ፒስ ነው ስለዚህ ምንም ሳትይዝ ዘላህትግባ ዘላህትግባ እሺ ሁሉ የነዳ እዚህ ተገትረሽ ምናምን ስትባይ ችግር የለውም ፍራንክ አለኝ ገዝቼ ሞይን ቆይ ሄደ ገዝተ ተነዳለን ፍራንክ ሳላስረዳም አስረዳም ለግዛት ስለቻል ካስረዳም የሆነች ትንሽዬ ናት እኮ የሶስት ወር ምትመስል ትንሽዬ እውቀት መኪና ለማሽከርከር ሄደ ትማራለ እንጂ ነዱ ይመዳል ይሄን በሽታ ለምንድን ነው ያማማቅሹ? ያማማቅሻለሽ ለምንድን ነው? ክላስ ቤቶቼ ሁሉ ማገብ ፍሬንዶቼ ሁሉ ማገብ በቃ እኔ ማገብ ታይ ታይ እፉለው እፉለው ግድ የለህም እፉለው አንዳንድ ሰው አግነቼ እፎ ይበልም ይልሳል እፎ አይደለም እፉለው ከገባህ ነው ከገባህ መኪና ስትነዳው ደስ ይላል መኪና ሲነዳ ግን ደስ አይልም ይኸውልህ መኪናን መንዳትና በመኪና መነዳት የተለያየ ነገር ደዚህ ነው በጣም ብዙ እየተነዳ ስለሆነ ነው ተፋፍቆ ይቅርብሽ ስለዚህ ታውቆ ነው የሚገባው እራሳችሁን አውቃችኋል እራስን አግኝተሃል ይችላል ምን አለኝ ምን የለኝ ምን መቀበል ይችላል ምን መስጠት ይችላል የሚመጣውን ነገር መጋፈጥ ይችላል ወይ አቅሜ ምን ይላል አስብና አድርግ አታስብ ይሄ ነው ሁለተኝ ይሄን ስታቅ ትዳር ትይዛል ሶስተኛውስ ቤተሰብ ተመሰርታል ከዛስ ይሄ ሰውዬ ማህበራዊ መስተጋብር ልክ እንደዚህ ከማያውቀው ጋር መኖር ይችላል ከሰዎች ልጆች ጋራ በህብረት መኖር የሚችል ሰው አራተኛው ማህበራዊ ህይወታችሁ እንዴት ነው የናንተ ምነት ካልሆኑ ሰዎች ጋራ መኖር ትችላላችሁ ነውስ ተጓድናችኋል ከተጓድናችሁ ከሰው ተራ ወርዳችኋል ከሰው ክብር በጣም ዝቅ ብላችሁ እንደሰው ደስ ብሎኛል ቀድም ወንድም እዚህ ጋር ሲናገር ነበር እንደ ሰው ኮሙኒኬት ማድረግ አለበት ምን ይሃል እንደወደቅን ምን ይሃል እንደተጎሳቆልን ምን ይሃል ደህና እንደሆነ ታላላችሁ አገራችን ላይ ከሰው ጋር መኖር አይቻል የማልጅ ነህ ዘረ ምንድነው ምን በጣም እንዴት የቁልቁለት ጉዞ ይሄድ እንደሆነ ተመልከቱ ለዚህ ኢትዮጵያ ተስፋ አላት እናንተ ሰዎች ታሪክ ትሰራላችሁ ወቁ ኢትዮጵያን ለመቀየር 100 ምናምን ሚሊዮን ህዝብ ወቀረ ያስፈልገው ለግድም ግድልት እቺን መታከል እርሾ ነው የሚያስፈልገው በቃ እናወቀዋለን እስቲ አሜን በሉ አዎ አያችሁ የቸርች መንፈስ ይመጣብኝ ምንም ማረጋ አይቻለሁ ድሮጫት ቤት ባሜን አሜን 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 ዝም ብለ ማይረባም ነገር አሜን ብለናል በቃ እኛ እናወከዋለን እንቀይራዋለን እስቲ እኔ እቀይራለሁ ብሎ እኔ የለውጥ ምክንያት ነኝ ብሎ እኔ መዳኒት ነኝ ብሎ አሁን ችግሩ ምንድነው መዳኒት የት እንደሚገባ አለማወቅ መዳኒት ፋርማሲ ብቻ ሊቀመጥ ይመስለው ሰዋል መዳኒት ከፋርማሲ ይወጣና ሄዶ ቁስል ውስጥ ነው ይገባ ሄዶ በሽታ ውስጥ ነው ይገባ ሄዶ ካንሰር ውስጥ ነው ይገባ ስለዚህ ምን ገባበትን ቦታ አብሮ ማየት ማሰብም አብሮ ጥሩ ጥሩ ብሎ አልጋ ባጋ መሮጥ ሳይሆን ራሳችን ለማዳን ምሮጥ ስስታም አይደለንም ሀገር ለማዳን ከሆነ መፍትሄ እንሆናለን ለችግሩ መፍትሄ እንሆናለን ችግር ውስጥ ገብተን መፍትሄ እናመጣለን
ችግሩን ሸሽተናል። ስለዚህ ማህበራዊ መስተጋብራችን አሪፍ ይሆናል። አምስተኛ ቢዝነስ ነው። አስቡ፣ ጥሩ ስፒሪቹዋሊ ማንነት ያለው ሰው ራሱን የሚያከብር ሰው ለራሱ ክብር የሚሰጥ ማለት የሚበላውን የሚጠነቀቅ እንቅስቃሴ የሚያደርግ ስፖርት እንዴት ናችሁ? አሜዚንግ ነው። ቅድም አይቻለሁ እዚህ ራሱ ኤሮቢክስ አስጀምረውን እኔ ራሴ ዛሬ በቃ ስፖርት ቤት ስለቀረው ነው መሰለኝ ምናምን ብዬ እኔ ስፖርት ሰራለሁ ጎበዝ ነኝ። ታዲያ ይሄ ቦርጭ ምንድን ነው ካላችሁ ከመቀመጥ የመጣ በቀላሉ አይጠፋም፣ ዋጋ ያስከፍላችኋል። ግን አንዱ ላይፍ ውስጥ ያለው የኔ ህይወት ቤቴ፣ ቢሮ፣ ስፖርት ቤት፣ ቤቴ፣ ስራዬ አይ ላይፍ ውስጥ ይሄ ተንቀሳቀሱ። እሺ ዝም ብለህ ከሌሊቱ 6 ሰዓት ጥሬ ስጋ እየበላ አትተኛ። አናንሱ ምን ሆኖ ነው በጣም የሚበላው? አይታል ላበላብስኪ ሆነ የሚበላ ሰው ላበላብስኪ ተወሰራ። ምን ነገር ነው ምን? እኔ አሁን ስቃ ያበሉኝ አካባቢ ያሉ አንዳንድ ሰዎች አትስራ ቁጭ ብለን ትለወጣለን ምናምን ብለው ሰው እየበየዱት ነው። እኔ ደግሞ ተነስ ውሸት ነው እያልኩ ሩጥ ነው እያልኩ ያሉት። እስኪ ያለ ብስራ በቃ ትንሽ ብላ። በቀደም እንደውም እኔ እዚህ የቀረበውን የኤርሚን ፕሮግራም አይቼዋለሁ። አልበላም ማለት ታድሉ። እኔ በጣም ደስ አለኝ እውነት። እኔም እድሜ ብዙ ትንሽ አይደለም እንደዚህ እንዳልመስላችሁ 26 ሊሆነኝ ነው እንዳልም ከያዝ ሲሆን ያላችኋል በወዳችሁ። አስቡት፣ ለራሱ ክብር የሚሰጥ ሰው፣ ፋሚሊውን የሚጠብቅ ሰው፣ ማህበራዊ መስተጋብሩ ጥሩ የሆነ ሰው ቢዝነስ ቢፈልግ ቢዝነስ ልስራ ቢል ከዚህ ሰውዬ ጋር የማይሰራ አለ? ብሩ የሆኑ ሰዎች እጅ ላይ ገባ። ዘረገረክ ዚፑን መዝጋት የማይችል ዘረገረክ ዲስፎርምድ የሆነ ሚስትና ሰራተኛ አክስትና እህት የሚቀላቅል ሚስትና ሴት ሁሉ ሚስቱን ይመስለው ፍራንኩ እሱ እጅ ላይ ገባ። የለም ሰውዬ እንዴት ነው የሚያስበው? በመራቢያ አካሉ የሆነ ሰውዬ ቁም ነገር ከወገብ በታች እላቸዋለሁ። እኔ ሰው ጭንቅላታቸው ጨርሶ አይሰራም። ድፍን ለሀገር ችምት ያክል ማያስብ አዳዲስ ህፃን ልጆችን እያመጡ የሚወጉ እነሱ እጅ ላይ ገባ ፍራንኩ። ዞር ብላችሁ ስታዋቸው ስራቸው የተበላሸ ነው፣ ቤታቸው፣ ትዳራቸው የተበላሸ ነው፣ ጤናቸው የተበላሸ ነው። አምላክ የለሾች ነው። ምንም አይፈሩ፣ ሰው አይፈሩ፣ አምላክ አይፈሩ። በሽተኛ ሰዎች እጅ ላይ ፍራንኩ ፍራንኩ ዝም ብሎ መጥቶ እንዳይመስላችሁ ለሊትና ቀን ሮጦ ሰርተውት እጃቸው ላይ ገባ። ሲሰሩት ግን እነዚህን አራት ዋና ዋና የሆኑ የቤታቸው ምሰሶ አፍርሰውት ሰብስበው ሲጨርሱ የላቸውም ለካ ቤት። ስለዚህ ያላቸው አማራጭ በፍራንኩ የሰው ቤት ያፈርሳል። እንደ ጠበል ይረጩናል እያሉ ስለዚህ ምን እናድርግ? ቸርዬ ቼክ አድርጉ እስቲ በእነዚያ አምስት ነገሮች ቼክ አድርጉ ላይፋችሁ። አሁን ደስ ብሎኛል። የሰላት ሰዓት ሲባል ምንም ያደርጉበት ማለት ነው። በቃ ጃክ ተነቀለ ሊሰኩ እኮ ሲዝረከረክ ከኋላ ሊያስተካክል ማለት ነው። ልቀረለው ዘይባ ልክለኝ አረ የተበላሸ ለማስተካከል የተበጠሰ ምናምን ለመቀጠል። ምክንያቱም በማንኛውም ሰዓት ወጭ ነና ይኸውልህ፣ አምላክ የለሽ ስትሆን የምትቀየርበትን ሰዓት አታውቅም። ዝልክልክ ሁሌ የምትኖር ነው ይመስል ኦልሬዲ እኮ በርቶላል። ተቀለል ኳስ ተጫዋቾች ያሳዝኑኛል። ስምንት ቁጥሩ እንደሚቀየር እኮ አያውቅም። ብልጭ ያደረገ ይሯሯጣል። አራት ይጠራለ ተብሎ አሁን አውጥ መንፈሳዊ ህይወት ማስተካከል የሚጠቅም በማንኛውም ሰዓት ስትወጣ ጨርሰ ለመውጣት እንዲጠቅምሃል። ስፒሪቹዋሊ ላይፍ ጥሩ ከሆነ ጥንፍፍ አድርገህ ኖረሃት ትወጣል። ከነቀልክስ ሁሉ የምትኖር ይመስላል። ባለጌ ሆነ ትጀምራለ፣ ባለጌ ሆነ ትጨርሳለ። እንደ ኒዲዮ የሚባል አንድ ግብጽ ተጫዋች ትዝ ይላችኋል? ይቀየር አልወጣም ብሎ እየተጎተተ ይወጣል። አሁን ብሎ ከሜዳ ሲሄድ ናውጣ ሲባል አልወጣም ብሎ ሊቀየረ ኮቹ ይሆን። አንድ የረሳችሁት ነገር ካለ ላስታውሳችሁ፣ የምትወጡበት ሰዓት እናንተ ጋር የለም።
ያንዳንድ ሰው ሊበራ ይሄ ዝርክክ ሰው የዩታሚ ጨዋታ ያበላሸ ነው ተብሎ ሰዓቱ እንትን ቁጥሩ ስም አይ 77 ቁጥር 77 ቁጥር ሰው የው እንደዚህ ሊያረግ ነው ተስተካከላላ ተስተካከለ አጣቆ ብልክ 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 ብለ ናውጣት ብለ ቆይ እጂ እንደሰውን ጀምር ያለብ ነው የምትቀየርበትን ሰዓት አጣ አስ ለዚህ ነው መንፈሳዊ ነገር የሚያስፈልግ ሽክፍክፍ ይላል ፈጣሪ አለን አይደል መተን ነው አይደል ባለቤት አለን ካለ ስራት ሰጥቶን ያንዳንዱ ሶስት ዳውንሎድ ያደርገ የሆነ ነገር አስቀምጦ ይልቀቀ በስራት ከሰራት ሰራ አለበዛ ተቀበራል ችግር የለም የት ጋር እንደምትወጣ አጣቀም ትኬቱ እኛ አይደለም ምን ቆርጦ ምን ቆርጦ እኛ አይደለም ቡክ ምን አረጋው ስለዚህ ይሄ ፍራህ እግዚአብሔር እንዲያድርብን ያረጋናል በአምላክ አለሽ እንሆናለን ከዛ ለራሳችን እንዳልኳችሁ ከዛ ቤተሰባችንን ጊዜ ምን ሰጥ ሚስቶቻችንን ምን ነው ልጆቻችንን እናጫውት ልጆቻችሁን ታቅፋላችሁ ተጫውታላችሁ ታጥባላችሁ ታጠባላችሁ ልጆቻችሁ አንዳንድ ሰው ወለደ በድጋርቆ ዴኬር ዴኬር ወርውሮ ይለም ከዛ ማታ ቤት ጫኘው የተኛ ልጅ ይመጣና ኳላ ያስተኛውታል ቦርሳውን ታስተንታለው ከዛ ጴፕ ሰራተኛው አውርጁ በቃ ሱ ልጅ ቤት ያሳደጉታል ልጅ ከዛ ወደዚህ ምን ገላጣ ልጅ ይሆነ እንደ ቴኒስ ኳስ ቂው ጥሩ ይደረግ ልጅ ልጅ ቂው ቂው አንድ እንትን ሲያል ከዛ ይቀላቀልበታል እናት እቺኛው አናት መሰለኝ እናት ይብሎ ሲል ሌላ ወይ ነው ቻሪ አንተ በጣም መሮጥ ብቻ አይደለም የተሰጠህንም ያዝኮ በጣም ወሳኝ ስለሆነ ባል ካላችሁ ባላችሁን ያዙ ሚስት ካለ ሚስትን ይዝ ያዝ ልጆች ካላችሁ ልጆቻችሁን ያዙ ተረታቸውን አስጨርሱ እንዲያወሩ ፍቀዱላችሁ እንዲያወሩ እድል ስጧቸው ተረት እየተጎዳደፉ ሲሆኑ ይጨርሱ እቀፏቸው ሀግ ስጧቸው እንድ ንገሯቸው ጎበዝ እንደሆኑ ኤክስ ያመጣ አንተ ደንቆሮ ቆቅ ራስ ምን አትበሉ አትበሉ እኛ እኮ እንደዚህ ነው ያደግነው ለዚህ እኮ ነው ትምህርት ቤት ቢሰራ ባይገባ ምናምን የሚባለው ምን ሆኖ አንተ ቆቅ ራስ አንተ ድንጋይ ራስ አንተ ቆቅ አራተ ወዲ ዳር በእኛ ይብቃ ወለዲ ዳር ልጆቻችን አበረታቱ አፕሪሼት አርጓቸው ምን ያረጋሉ ዛሬ ለትልቁ ልጅ መጽሐፍ ስሰጠው አንድ መጽሐፍ ሁሌ ነው መኮራብህ ሁሌ ነው ማከብርህ ካንተ ብዙ ጠብቃለሁ በጣም ወድሃለሁ ብዬ ነው ጻፍኩለት ስንቶቻችሁ ናችሁ አፋችሁ ደረታችሁ ለልጆቻችሁ ተስተኙት ወንዶች በተለይ ልጆቻችሁ ላይ አያችሁ ላይ እንዲሸኑ ትፈቅዳላችሁ? ለኔ ሰጂት ብላይ በቆም አንተ እኮ አልገባህም አንተ እኮ አልገባህም እኮ እዚህ ተራባ የሚደፋን ሰውዬ ነው እያሳደክ ያለው ልጅ አይደለም ቆም ነገር ፈንጅ ነው እየሰጣው ያለው አቢውዝ ያረከው ስለሆነ ቀን ሲደርስ ይጥላል አባታቸውን የሚያሳድዱ ልጆችን ያቃል ወንደር ለወንደር እያወጣ ያመለጣቸው ራ አምላክ ይጠብቃችሁ አዎ አይሽ ይደላችሁን ቤታችሁን ቼክ አርጉ ቤታችሁን ቼክ አርጉ እንዳልኳችሁ እነዚህ አራት ዋና ዋና ነገሮች ካሏችሁ ቢዝነስ ለመስራት ሲሄድ ጨዋ ሰው ራሱን የሚጠብቅ ሰው ፊት የሚያረግ ሰው ያስታውቃል እኮ ከሱ ጋር ዲል ለማድረግ ማንም አይቸገርም ዝርክርክ ክብለክ በጣዋት ላበላ ሆነ ጥብስ ፊት ሆነ ፊት ሰው ካንተ ጋር ዲል ያረግ መጥቶ ይሱ ይበላኛል ነው ሚል ወዲያው ስ ምክንያቱም ካንተ ይበላል ይበላኛል ይበላኛል ነው ተውቃቃላል ፍትፍቱ ስለዚህ ዞር ብሎና ፊቱን ይወጣ ተገባጭ ያለው ያዋጣል አዎ ከሱ ጋር ዲል ማረግ ያዋጣል ወይ አዎ እዚህ ቤት እንደሱ ሚበራ ፊት ነው ያለ ያዋጣል ስለዚህ በጣም ትንሽዬ ነገር ያዙና ግቡ ለመግባት የምትንደረደሩ ሰዎች በጣም ትንሽዬ ነገር ሚሪጅ የሚፈልገውን ነገር ወቁል ልክ እንደዋና በጣም ትንሽዬ 3 ሳምንት ነው እናም ነው አሉት ምርቱ አንድ ሳምንት እናም እኔ ያው ስንት አመት እንዳልኳችሁ ስለማላምን እኔ ችግር ስላለብኝ የምን ስላልኝ ሆነ ማመን አልቻልኩም ሆነ ስንፍና ከሆነ ይመረታርጉልኝ
ወቃላ እኔ አንታል ማን ያልጥ እኔ አንዴ ለመዳር ያለ ብራሴ ጥያለሁ በቃ እና ትንሽዬም ቢሆን ነው አይኖራችሁ እንዳልኳችሁ ሚስቴን ነገርኳት ብንቸገር አብረን ኖራል ቢርበን ቢከፋን ብናጣ ብንገረጣ ነገራችን ቢበለሻሽ አብረን ኖራል አዎ አብረን ኖራል አንድ ላይ አይም እርግጠኛ ነሽ እንግዲህ ይሄው አለች እስከዛሬ ችግር ስላልነበረ እንዳይመስል ይወላችሁ አንድ ሚስጥር ለማንም ያልነገርኩት ልንገራችሁ እስቲ ንገረን በሉኝ አዎ የወሬ ጉጉቱ ፈልጓል አግብቼ እኔ በጣም ከፋኝ እና ስራ ጠፍቶ ዘበኝነት ልቀጠር ማለት ነው ዘበኝነት በቃ ዘበኝነትን የመረጥኩበት ምክንያት በቃ ፒፕ ታያለ ትከፍታል በቃ ምንም ስራ ብዙ አካላት ያለ እኔ ማንበብ ስለምፈልግ ቁጭ ብዬ አነባለሁ ፒፕ ሲያርጉ ጌቶች በር እየከፈትኩ ለማስገባት ዘበኝነት ተገኘልኝ አንድ ወዳጄ አገኘ ያገኘልኝ የሆነ ኤምባሲ ሰራተኛ ነው ጋር ግን ግሬ ነው በቃ ብዙ አይመጣም ጧት ይወጣል ማታ ላይ ይገባው በቃ አንተ እንደ በጣም ደስ አለኝ ተገኘልኝ የነገረኝ ሐሙስ ቀን ወይ አርብ ቀን ነው ከዛ ቀዳሜ በዘመድ ሰው ገባበት እዚህ በጠብቀሽ ነበርል ካንኳው ዘበኛ ይሆናል ብለሽ ዘበኝነት ራሱ አልተሳካልኝም ዘበኝነት ራሱ ያልሆነልኝ ሰው የዛኔ በቃ እኔ ከፍቶኝ ግራስ ይገባ ይስቴ ደሞ ችግር የለውም ባክ እኔ የቀን ስራ ሰራለሁ አለች የቀን ስራ የት ሀያት የሚባል መንደር ገና ሲጀመር ሀያት መንደር የቀን ስራ ተባለ ይላል ትሽክ የኔም ስለ ከዛ ቆይ ግዴላችሁ ቆይ አንዴ አነባብረና ጨበጨበት ሄደች ልትመዘገብ ከዛ አንዲት ሰው ተሰልፎ ቀልድ ስራ ምክንያት እኛ ቤት ቀልድ የለም ስራ ሰርተን መኖር እንደምንችል እናቀ ነበር ከዛ ሄዳ ተሰልፋ ሰው ተቀጠረን 10 ሰው ሲቀር ሞልቷል ቀልድ ተሰከለን ይሄም አልተሳካልን ምን አይነት ሰው ነው ዘበኝነት አይሳካልን የቀን ስራ አይሳካልን ዋው በዚህ ሁሉ ውስጥ ነው አልፈን የመጣን አባባዴ ህይወት ፈተናዎችን አሳልፈን እኔ አገልጋይ ሆኜ በ700 ብር ነው ፓስተር ሳደርግ የነበረው የተቀጠርኩበት ቦታና በ700 ብር ልጆቹ ያደጉብኝ ነው ሁለቱ ወንዶቹ ያደጉ ነው ትምህርት ቤት ይገባሉ ከዛ ያደጉ ምናምን አሁን ጥያቄ መጠየቅ ጀመሩ ምኖርበት ቤት ግርግዳ የሌለው ቤት ስለነበረ አሁን አንዱ ጓደኛው ቤት ዋል ይጣጣ ሄዶ ግርግዳ አየ ሰው ቤት ግርግዳ አባቢ የኛ ቤት ግርግዳ የሚኖረው መቼ ነው ብሎ ጠየቀኝ በቃ እቺ ፈተና አደጋው ውስጥ ተከተኝ እንደሆነ አወቁ። ስለዚህ ያለን አማራጭ ግርግዳ ያለው ቤት ያስፈልገናል። ግርግዳ ያለው ቤት እንዲኖር እንደሞ ስራ መስራት አለብን። ስለዚህ ያለኝ አማራጭ ፓስተር ያደረኩኝ ስራ ጀመርኩ። ሳርቼ መለወጥ እንደምች እኔ በጣም ያስጠላኝ ነገር የሰው እጅ ማየት። እንደሌናችሁ እናንተ? አው ለዘላለም አያሳያል። እጅ ሲሰጥበት እንጂ ስትለምንበት ይደብራል። እኔ አልወድም እንደሱ። እየሰራን 10 ምናምን አመት ኖር እየሰራን ቤት ሰራን እየሰራን መኪና ገዛን እየሰራን ልጆቻችን አሳደግን እየሰራን ፓስተር ያደረ አው የምሬን እኮ ነው ብላችሁ ታሪክ ተለወጠና ይሄው አለው አሁን ደግሞ ማጽው ረዳል አሁን ብዙ ሰው ተመሬት ተነስተዋል በኔ የገይተትም ትችላለህ ብድግ ይያለ ታሪክ ተሰርቶ አሁንም ዛሬ እንኳን እዚህ ተስፋ ይቆረጣችሁ ሰዎች ጨለማ ብቻ የሚታያችሁ ሰዎች እመኑኝ ጨለማው አንድ ቀን የሚባለው ጨለማ ብቻ አይደለም 24 ሰዓት ነው አይደል 24 ሰዓት ውስጥ ጧት አለ ረፋድ አለ ከሰዓት በኋላ አለ ጠራራ ፀሐይ አለ መሸሸት አለ ጨለማ አለ ድቅድቅ ጨለማ አለ ንጋት እነዚህን ሁሉ የያዘ ነው ስለዚህ አሁን የሚታያችሁ ጨለማው ሰዓት ምናልባት ከሌሊቱ 9 ሰዓት ይሆናል ህይወት ግን ጨለማ ብቻ አይደለም ህይወት ግን ፀሐይ ብቻም አይደለም አንድ ቀን ብለን እንደምንቀበለው ሁሉንም እንቀበላለን እነዚህ አንድ ቀን ብለ የተቀበልነው ቀን ውስጥ እኛ መኖር ምንችል ሰዎች ሲመሽ ምናረጋው ነገር አለ ሲነጋ ምናረጋው ነገር አለ አይደል ሲመሽ ጥግ ይዞ የሚያለቅስ ሰው አግኝታችሁ ታውቃላችሁ መሸኮ ተብሎ ይለቀሳል ሲመሽ ወደ ቤት ትገባለህ ልብስን ትቀይራለህ ቢጫማ ታደርጋለህ ረፍት ነው የምታረገው እንጂ ሲመሽ ደረት ይሁ የተባለ መሸኮ ተብሎ ደረት አይደቅ ብክለኛ አይደል ልክ እንደዚህ ነው አሁን በህይወት ምሽት ውስጥ ያላችሁ ሰዎች ደረት ከመድቃት በምሽት የሚደረገው ነገር አድርጉ ዝም ያለበት ሰዓት ምናልባት እንድታነቡ ድል እየተሰጣችሁ እንድትማሩ ድል እየተሰጣችሁ እንድትዘጋጁ ድል እየተሰጣችሁ ረስት እንድታደርጉ በደንብ እንድታርፉ ድል እየተሰጣችሁ ሲነጋ ልትሮጡ ነው
ግልጽ ነው። ስለዚህ ይሄንን በደንብ መያዝ ያስፈልጋል። እዛ ውስጥ ከመግባታችን በፊት እነዚህ ነገሮችን ልንዘጋጅባቸው በጣም ያስፈልጋል። አራት ነገር ልናገር። አራት ነገር መናገረው የዚህ አሁን እኔ የምሰራው ቤተሰብ ስለሆነ የቤተሰብ ወይም የትዳር አራቱ መርሆች ወይም ጎማዎች እንደ መኪና ማለት ነው። አራቱ ጎማዎች ምንድን ናቸው? እነሱ ነግራቸዋለሁ። እንግዲህ ምንድን ነው ተምረን መግባት? አሁን ብዙ ሰው ሳይማር የገባም አለ፣ እንደገና ደግሞ ሳይማር ሊገባም ያሰባል። ስለዚህ እነዚህ አራት መሰረታዊ የሆኑ አግብታችሁ ቤታችሁ ቅቅል የሆነባችሁ እስቶቭ ምናምን የሆነባችሁ እየበሰላችሁ እንዲሁ እየተንተከተቃችሁ አይ የምትሉ አለ እኮ እንደሱ። ታውቃለህ ሰው እንደሱ ነው። አንድ ጊዜ አንዱ ሚስቱ ስትደውላሉ ምን ስለ ዋይፍ ደወለች ዋይፍ እንደዚህ የሆነባችሁ ይኸውልህ፣ ትዳር ይታመማል። እንደ ሰው ህይወት ያለው ነገር ስለሆነ ያመዋል፣ ትዳር ያመዋል። ከታመመም ደግሞ አሁን በምነግራችሁ አራቱ ዋና የትዳር መርሆች ምክንያት አሁን ኤክስሬ እናንሳው። እስቲ ያገባችሁ ሰዎች ትዳር ያላችሁ እንዲህ ብዙ ሰው አለ ታድያለሁ በጣም በቃ ኤክስሬ እናነሳዋለን። ቤታችሁ የታመመበትን ጊዜ ቼክ ታደርጋላችሁ። እነዚህ ትዳር የሚባለው ነገር የሚቀመጥበት አራቱ መርህ መቼም ትዳር ባለቤት አለ ፈጣሪ አለ የሆነ የሰው ሀሳብ አይደለም። ሰው ቁጭ ብሎ ተፈላስቦ የፈጠረው አይደለም። ፈጣሪ ራሱ ፈጥሮት ሰውን ፈጥሮት ዓለምን ትልቁን ዓለም ፈጥሮ የሰጠው ለሰው እንካ አስተዳደር ተብሎ የተሰጠው ለሰው አብቻ። የጎደለ ነገር ካያችሁ እንድትሞሉ እግዚአብሔር ይሙላው አይባልም። አንተ እንድትሞላው ነው የተሰጠ። የሆነ የተንሻፈፈ ነገር ካለ አንተ እንድታቃን ነው። የሚገረዝ ነገር ካለ እንድትገርዝ የተሰጠው ለሰው እንደዚህ። ከሰጠ በኋላ ረዳት ያስፈልገዋል ብሎ ከራሱ ውስጥ ነው አውጥቶ ረዳት የሰጠ ሰው ተሰጠውና ይህንን ቤት የመጀመሪያውን ቤት ክሬት ሲያደርግ ፈጣሪ አራት በጣም መሰረታዊ መርሆች አስቀመጠ። መተው የሚባል አንደኛው ጎማው መተው። ምንድን ነው የሚተው ሲባል እናትና አባት መጀመሪያ እኮ አዳም የሚባለው ሰው እናትም የለውም አባትም የለውም። የምን እናት ነው? ምን ነው የሚተው? መርህ ስለሆነ መርህን የተቀመጠው መተው የሚባል መርህ። በየትኛውም እምነት ውስጡን መተው የሚባለው መርህ ካልገባችሁ ትዳራችሁ ይታመማል። ዓለም ላይ ትልልቅ ቤቶች የፈረሱት ይሄን መርህ ነክተው። ያልተተወ ቤት፣ ያልተተወ እናት፣ ያልተተወ አባት፣ ያልተተወ ወንድም፣ ያልተተወ ጓደኛ፣ ያልተተወ አብሮ አደግ፣ ያልተተወ ድርተኛ፣ ቁብተኛ፣ አብረን አፈር በልተን አፈር ፈጭተን ሚል ይጥዋ አብረን ጠጣይ ጓደኛ ምንም ተብሎ ተንጋፎ እንደ ሰለሜ ሰለሜ ቤት ውስጥ ይገባል። በሱ ምክንያት ቤት ይተው። ተይ ብዬሻለሁ፣ ተው ብዬሻለሁ እያላችሁ እየተናቆራችሁ ነው። ምንድነው መሰላችሁ መድኃኒቱ? መተው ብቻ የሚፈልገው እሱ ስለሆነ። ካልተተወስ ዛሬ በጣም ብዙ ቤቶች እየተመቱ ያሉት ባለመተው ምክንያት። መተው መጣላት አይደለም። መተው እናትን መጣል መጣል መጣላት ከአባት መጣላት አይደለም። ሁላችንም በነገራችን ላይ ከየት ነው የመጣችሁት? ከሰው ውስጥ ነው ተጸንሳችሁ የተወለዳችሁት። አይገርም? እናትና አባት ተኝተው መብራት አጥፍተው እንደሱ ነው ተጸንሳችሁ 9 ወር ሆድ ውስጥ ነበራችሁ። አንዳንድ 7 ወር፣ አንዳንዱ 5 ወር አለ። በ5 ወር የሚመጣ ትንንሽ ይይጥ ያድጋል። እዛ ውስጥ ነበራችሁ። እዛ ውስጥ እያላችሁ የተነፈሳችሁት በእናቶቻችሁ ሳምባ ነው። እዛ ውስጥ እያላችሁ የበላችሁት እናታችሁ በምትመገበው በትፍት በሚባለው ነገር በልታችሁ ጠጥታችሁ 9 ወር ላይ በቃኝ አሁን የራሴን አለም ምናምን ብላችሁ ቦርቀሳችሁ መጣችሁ። ስትወጡ የት አባ ነው የምትሄደው ተብለ ተከታህል አዋላጆቹ ለሉና መቀሳም ጭስት ብላ ጫንጫሉና ከእናት ጋር የነበረን ኮሙኒኬት እንታረግበት እንት በጠሱት። ከዛ ተቋጠረ። እሱ እንብርት ይባላል። የተበጠሰበት ቦታ ከዛ ልክ ስትወጣ ያ ብሎ ጮክበት ሰዓት ላይ ሳምባ ስራ ጀመረ። ደብሮ እኮ አይደለም ያለቀስከው የራስ ሳምባ አክቲቭ የሆነበት ካይ ነው። በቃ በራስ ሳምባ በተንፈስ ጀመርክ። ከዛ ከተወለድክ በኋላ በማ ሳምባ ይተነፈስ። አሁን መተው የሚባለው ይሄ ነው። ከተወከ በኋላ ወጥተህ በእናትህ ሳምባ ይተነፈስ። አሁን ቤቶችን እያመሰ ያለው ከተወለደ በኋላ ወጥቶ አሁንም በአባቱ ሳምባ ይተነፈሳል።
በእማዬ እኮ አልፈቀደች። እማዬ ሳትፈቅድ አባዬ የለም ነውር ነው። ከተወለድክ በኋላ በእናት ሳምባ ይተነፈስ፣ እሳቸውም የራሳቸውን ይተነፍሳሉ፣ አንተም የራስህን ትተነፍሳለህ። አሁን ይሄ ፍቅር መስሎን ነው ቅጥጥጥጥ ብለን መጀመሪያ ለማግባት ስታስቢ መፋታት ትችላለህ ወይ ወይና ጠይቂ። በራሴ መኖር እችላለሁ ወይ በራሴ መኖር ቆም እችላለሁ ወይ በእና ጠይቅ። አሁን መከራ የሆነ ይሄው ቁጭ ብዬ የምሰራው ዛሬ ቀን ሙሉ ሰራው አልኩት። አንድ እሱ 24 ዓመት የሰራሁት ይሄን ምንድነው በሽታው ካልከኝ አንደኛው ይሄን መተው የማይችል ሰው አገባለሁ ብሎ ይመጣ ቼክ አርኩ። ባለመተው ምክንያት ቤታችሁ እየተመታ ያለ ሰዎች የነካችሁት ባል አይደለም የነካችሁት ሚስት አይደለም መርህ ነው። መርህ ከተነካ ቤት ይታመማል። አንዱ ሁለተኛው መጣበቅ ትዳር መጣበቅ መጣበቅ ማለት አብሮ መኖር ማለት አይደለም። ብዙ ሰው ትዳር የሚመስለው አብሮ መኖር ፈጣሪ እኮ ሰው ብቻውን ይሆን ዘንድ መልካም አይደለም ሲል ሁለት ሆኖ እንዲኖር ፈልጋለሁ ይላል አይደል? እንዳይደብረው ምናምን አይደል? ሰው እኮ የብቸኝነት ስቃይ ስለነበረበት አይደለም እግዚአብሔር ሰው ያዘጋጀለት። ብቸኛ አልነበረም ፈጣሪ ስለነበረው ብቻውን አይደለም። ብቻውን አይሁን ነው እንጂ ብቸኛ አይሁን አልተባለ። መጣበቅ ትልቁ ሁለተኛው መርህ ይሄ ነው የሚነካው። ብዙ ሰው አልተጣበቀም ቤት ውስጥ አብሮ ነው የሚኖረው። አብሮ የሚኖር ሰው በማንኛውም ሰዓት መለያየት ይችላል። መጣ እኔ አሁን ሳስተምር እጮኝ ቢፎር ሜሬጅ ላይ እርግጠኛ ነሽ መርጠሻል ይሄን ሰውዬ ይውስቲ ላፋርስ እኮ ነው አይሆንማ ዝም ብለህ በቃ በሙቀት በቃ ልቤ ሳይል ድንግጥ ይላል። ልቤ ድንግጥ ይላል። ልቤ ድንግጥ የለም እንዴ ውሻም ስትሄድ ትድንግጭ የለም አዎ ድንግጥ አለ ብዙ ሰው እኮ ልቤ ድንግጥ ይላል። ድንግጥ ስንት የሚያስለብድ ስታወ የቅድሙ ልጅ ቆሎ ነጋዴ እሳሁን ድንግጥ እንደሱ አይነት ራቆተ አደነግጭ ባልሽ ነው ማለት ነው። ድንግጥ የለም ድንግጥ የምታገቡትን ሰውዬ እኔ ፓፓዬ ቆርጣለሁ ማንጎ ቆርጣለሁ ምረጪ የትኛው ይሻልሻል? ማንጎ አንቺ ማንጎ ለዛሬ አንተ ፓፓዬ። አሁን ሁለቱ ጁስ መፍጫ ውስጥ ገባ ሶኬት ሳካ ከደን ነው ያቺን በተን እስክንጫና ሳድረስ ይብራብኝ ማለት ይቻላል። ለዚህ ነው እንዴት ጫውኝነት ይፈርሳል። ይጎ አለ ተባለ አይለቅም ይለቅም በቃ እንካልኩ ማንጎን በማንኪያ ወጥተን እንሰጣለን ይዘት ግን ጋብቻ ብለህ ኪዳን ብለህ ገብተህ ሸያ አድርገው በቤተ ክህነት አድርገው በህግ አድርገው በተኑ ተነክቶ ኪዳን ከሆነ በኋላ ተፈጨ ጁሱ ምንድን ነው ይባለው? እሱ ማንጎ ነው ፓፓዬ ነው በሉልኝ እስቲ በቃ ታዲያ እስፕሪሱን እስፕሪስ መጠጣት ነው እንጂ አርበሽ ማንጎ ይመለስልኝ። እኔ ማንጎ ያለ ብዙ እኮ ህጻናት እኮ እንደዚህ ነው ያስቸገሩ። ማንጎ ነው ጠይ እኔ ማንጎ ማንጎ የለም በቃ ማንጎ ልትረይ እስቲ ቼክ አርጊ። አሁን ያመመሽ ለምንድን ነው? ማንጎሽን እኮ ፈልገሽ እንዲህ ማንጎ ኧረ ማንጎ ማንጎ አልሰማሽም እንዴ ማንጎ የለም ቀድሞ ነበር እንጂ መጥኖ መደቆሶ አሁን ምን ያደርጋል? ጨርሱት እስቲ ጎበዞች በጣም እናንተ ዲ በጣም ጎበዝ ናችሁ። አማርኛ በደንብ ነው የምትችሉት። አሁን አይቻል ማንጎን የለም ማንጎ ገዝተሽ ቢ ተፈጨ በቃ። አሁን ብዙ ሰው እየተሰቃየ ያለው አንድ ለመሆን ነው። አንድ ለመሆን እየተሰቃያችሁ ያላችሁ ባልና ሚስቶች አንድ ለመሆን አትሰቃዩ። አንድ ናችሁ አንድ ናችሁ አንድ ለመሆን አትሰቃዩ። አንድ ለመሆን ነው እኮ የሰፈር ሽማግሌ ቁጭ አድርጎ ይመክርሽ። እዚህ ጥፋትሽ ምንድነው? ምን ያደርጋሽ እንዴ አርጎ ያመንሽ በቀደም ነው አባክስ ጋር አንተስ እኔ ዝገባ ትጮብኛለች ትንቀኛለች አታከብረኝ መቀደም በጓደኞቼ ፊት ነው ሞለጨች ይሰማል። ዝውር ያግለኝ ነው ችግር የለም ይሰማዋል። አንተም ተው አንቺም ተይ ይቅር ለዚህ አርተባባሉ ግቡ ይሏል
ምንም ሌላ መጣቀው እሺ ብለ ተገባለ መልሶ ሰነዳል መርሁን ወቀው አንድ ለመሆን አትታገሉ አንድ ናችሁ ሚስተር ተባለ እንደዚህ አርጎል እናም ዘደር ያወራችን ያለችው ስለ አፍፓርቶ ለስትሮክ መጥቶሽኩ ተመተከለ ስትሮክ መጥቶሽ ባለ እንደዚህ ዘቲ አረታይ አይዞሽ በቃ እንሰንጥቀው ባላም ዲስትሮክ የተመታሰው ግሩ እየጎተተ መጥቶ እንደዚህ ያለ መጥቶ ምን ነው ይሄ ወንጃ ታንቂ ሲነሰድ ይዋረግ ያንዴ ነው ለዘሮ ሰውዬ ነው ዶክተር ናና ችግር ይሄ መሽተኛው ከኬት ጋር አልገመስል ይበራል አንድ ናችሁ አንድ ለመሆን አትቸገሩ ፈጣሪ እንዳንድ ነው የሚያቃችሁ ለዚህ ነው እኮ ከመከላከልሽ በፊት አንድ ልትሆኚ ምታስቢ ጁስ መፍጫው ለከጅንጅብል ጋር እንዳትፈጭ በጠንቀቅቡ ምን መሰለው እንጂሽ ከከሰል ጋር እንዳትፈጭ በጠንቀቅ አቼቶ ይዘሽ ወጥሽ አጋባኝ የለም አቼቶ ከሙጥቃ አቼቶ ከሰላጣ ጋር አፌ ቆርጥ ይበል ሰላጣ ሲመጣ አቼቶ አሪፍ ነው አሁን እኮ ቡርቱካን አጥቆ ካቼቶ ጋር ፈጭ ችግር የለም ጓደኞቼ ሁሉ በለጡኝ ቀደሙኝ ታይላይ ታይ እስቲ ታይ በሉ አንድ ናችሁ አንድ ለመሆን አትሰቃዩ ባላ ምስት አንድ ናችሁ ለዚህ ነው ከመግባትሽ በፊት ነው የሚታሰበው አግብተህ አይ የሚሆን አይደለም ምኑ ፈጭ ነው ማንጎይል አትክልት ተራይጅና ገስተሽ ልጠሽ ቢ እና ይሄኛውስ ተንፈጠባ አይችግር ይሄኛውን ለወዳላ ለብሰተሽ ቁጭ ብሎ መጠበቅ የሚሰራ ስራ አለ ነይ ማክሰኞ ቀጠሮ ይዘሽ እናግዝሻል ሞተው እሰይ አንጀት ላይ ሲገባ እኮ ኡፍ እንዴ ካለቀሳ ግን በግፊ ለማስነሳት እንሞክራል አንዳንድ ሰው ምንም አያውቅም ሲያያደቀው አባቱ ሸሚዝ ተቀለለው በግ ሲያርዱን ያየው ስለዚህ ባልነት ቢላ ይዞ ስቲያምጩ በግ ማረድ ይመስለዋል ትዳን ምንም ነው ማቀው አንዳንድ ሰው ጋቢ ለብሶ አባት ነው መጫወት ምንም ነው ይሄ ለምንድን ነው ያማማከ ያለው አድሜ ደም ምናምን ይያልክ እየተዋደን ካራት ባራት ክብር አትራራት ቆም ነገር እኮ ነው ማውራት በጣም ከባድ ነው ኢትዮጵያ እንደዚህ አይነት ሰዎች ችግር የለባት እንደዚህ አይነት ጠኔ የለብንም በከፍተኛ ሁኔታ ፍቺ ሀገሩን እያንፈቀፈቀው እኔ የሩብ አመቱ ሪፖርት አለኝ 370 ትዳር ነው አዲስ አበባ ውስጥ ይፈርስ አምና አንድ ክፍለ ከተማ ላይ 4275 ፍቺ ተፈጸመ የፍቺ ችግር የለብንም እንዴ ድሮ አሮጌ ቃ መሸጫ ጋር ስትሄዱ ድሮ አሮጌ ቃ አሮጌ ነው አሮጌ ቃ መሸጫ አላያችሁ? ስብሩ ያለ ግሪል ነው ሶፋ ምናምን ነው የምታዩ። አሁንስ አዲስ ምንድነው ብዬ ጠየቁኝ ዴቪዬ። አይጄ ጠየቁኝ። ይሄ ነገር እንዴ ነው አሮጌ አላያችሁ እንዴ? አይ እኮ አሁን አዳዲስ ፍሬሽ ትዳር እየፈረሰ ሲሆን ይመጣ ነው። ሮጦ ይገቡና ይፈርሳል አዳዲስ ቃ ነው ያለው አሮጌ ቃ መሸጫ። ምን መሰለህ ይሄ ፍቺ ቁጥሩ በጣም ይሄ ጅር ብሎ ይገባና ጅር ብሎ ይወጣል። አንቺ ትሽቂ ቤተጣል እንደዚህ ነኝ እኔ ደንበኛ እንሆናለን አንድ ለመሆን አትሰቃዩ ባለ ትዳሮች እዚህ ምዛም ያላችሁ አንድ ናችሁ አንድ ለመሆን የምትሰቃዩ ከሆነ ይከብዳችኋል በቃ እኔ ነው በሉና አስቡ የኔ ነው ተውና እኔ ነው አለቀ ለመርዳት የምትችሉት ያኔ ሁለተኛው መርሄ ሁለተኛው ጎማ የብዙ ቤት ትዳር ጎማው ይሄን ተኝቷል አንዳንዱ የለም በቸርኬ ነው ይንደል አንድ ናቸው ነው የሚለው ሶስተኛው አንድ አራተኛ ራቁት ግልጽነት ቤት ይያመሰ ያለ ቤት ይየበጣ ያለ ሲቸከሩ ኤክስሬ አንሱት ቤታችሁ ያለ መተው ችግር አለ ቸከሩ ሰፈር ውስጥ አሁን እነዚህ አራቱ ቢገባችሁ እናንተ ሰፈር ሄዳችሁ የትዳር አካሚ መሆን ትችላላችሁ በቃ ለም ጥቼ የትኛው ነው የተፈቀፈቀ ትዳር 20 አመት ነው 30 አመት ነው 55 አመት አምጥቼ እዚህ ላይ ስጥደው በሽታውን ራሳቸው ያገኛሉ አቤት ይላሉ ምን አራቱ ምን ለም ይላሉ በቸርኬ ነው የነዱ ያሉት በቸርኬ ምትነዳ ከሆነ ሰዓት ይፈጥራል እሳት ብረት ነው ቸካሩ
ቤተሰቦቻችሁን ቼክ አድርጉት። ምሮ ያበላ ቤታቸውን ያበላሸባችሁ ያለ መረነክ ተው ነው። ይሄ መረ ሃይማኖት አይደለም። አንዳንዶች እንደዚህ ብለው የሚያዩዋሉ። ሃይማኖት አይደለም። ሃይማኖት አይደለም። እኔ ጋር ዘሙ የሚባሉ ሰውዬ ሙስሊም ሰውዬ ነበሩ። መኪና እኔ በፊት የሚይዘው መኪና የሚዱት እኔ ስገሳው ሙስሊም ነው በፊት ነዳኝ አትነዳኝም አላለኝ። ነዳውት አነዳው። ኦርቶዶክስ የነዳው ሙስሊም አይነዳው ይነዳዋል። ስለዚህ እንትን ኦርቶዶክስ እጅ ላይ ሲገባ ትዳር ሌላ፣ ሙስሊም እጅ ላይ ሲገባ ተቋም ነው። ተቋሙ በመርህ ነው የሚያዘው። አለቀ። ጠዋት መኪና ለማስነሳት ስትመጣ መጀመሪያ አራት ጎማ ቼክ ታደርጋለህ። እውነት ውሸት? አለቀ። ጎማ የለውም ስክሱ ዘጌ አንድ ነው ይለዋል። ችግር የለም ሀኒ ግቢ፣ ችግር የለም ይቻላል። ሁለት ነው ነው ችግር የለም። በቃ ሁለቱን አውልቁ። ና ጥበቃ ሻንቆ፣ ና ሁለቱን አውልቁ ይባላል። ከጎደለ እንኳን እንደምንም ወይ ሸርኬ ለምን ክሪክ ላይ አቆመ ሄደ ታስነፈዋል። አሁን እኮ ትልቁ ችግር ቼክ አያደርግም ሰው። መርሆን ቼክ ምንድነው መርህ ይላል። መርህማ ልትነዳው የገባህበት እንዴት እንደሚነዳ ማወቅ ማለት ነው። ኪው ነው እሱ። ይኸውልህ እኔ ሰው ቤት ጠፍቶበት ሲያለቅስ አላየሁም። ቁልፍ ሲጠፋበት ግን አይቻልም። የሚጠፋው ቁልፍን። የብዙ ሰው ቤት አይደለም የጠፋው፣ ቁልፉ ነው የጠፋው። ይሄ ደግሞ ቁልፍ ነው፣ አይለወጥም። መተው አለባችሁ። ስለ ባላችሁ፣ ስለ ሚስታችሁ መጣበቅ አለባችሁ። እንደ አንድ ማሰብ አለባችሁ። ድብብቆሽ ማቆም አለባችሁ። በጣም ኮሚክ ማህበረሰብ ነው ያለን። በጣም ኮሚክ አይታችኋል። ሰው ቢሆን የሚባል ፕሮግራም አለ። እኔ አዳምጣለሁ ሬዲዮም ላይ ስለምሰራ። አቶ ቸሬ ነኝ እኮ እኔ። አቶ ቸሬ ሆኜም እሰራለሁ። እና ይደውሉና ጤና ይስጥልኝ እርሶ ቢሆኑ ነው ምንድን ነው የምታማክሪ? እኔ ከባለቤቴ በፊት እሱ ሳያቅ አንድ ጭቁን የሚባል ልጅ ነበረኝና የሚኖረው ክፍለ ሀገር ነበረና አልነገርኩትም። እና አሁን ሀያቴ ነበር የምታሳድገው። አሁን ደግሞ ካገባሁት ባሌ ጋር በጣም ነው የምንዋደደው። ሶስት ወልደናል። እና አሁን መጥቶ ቡራዩ ነኝ ብሎ ደወለልኝ እና ልንገረው ስትልልኝ እሱ ጭቁኑ የሚባል ሪዜ ያወጣ ልጅ ሰው ይደብቃል ኮስተር ብሎ። ይህ ምን ማለት መሰለኝ? በሰዓት የሚፈነዳ ፈንጅ ማለት ትዳር ላይ ድብብቆሽ አይሰራም። የደበቅከው አካውንት ካለ አውጣ። የምሬን እኮ ነው። ዘጠኝ ኪስ አለው ወይ በዚህ ይሄ እሱ ማለት ነው ማለት መሰለኝ። በሰዓት የሚፈነዳ ፈንጅ ታጥቀ ራሱን በራሱ እንደሚገድል አሸባሪ ፈንጅ በፈንጅ ነው ማለት ነው። ያንተ ቤት የሆነ ሰዓት ነው የሚጠብቀው እንጂ ይፈነዳል መገኘቱ ስለማይቀር። ሴቶች ደግሞ ሴንሰር አላቸው። እሺ እነሱ ራሳቸው አያውቁትም እንዳላቸው። የምሬን ነው ማለት እስቲ ሴቶች ለራሳችሁ አጨብጭቡ በእውነት እናንተን እኮ ሴንሰር አላችሁ። ደብቄ ምናምን እንዴት እንደሚቆለቁሉት አታውቅም። አንተ ትደብቅ ያለ ብለው ስመጣ ይሄ ምንድን ነው ብላ ይሄ ጓደኛዬ በውሎ መች ብላ ምንድን ታወራው ትያዛለን። ስለዚህ ያለ አማራጭ የደበቀውን አውጣ። ትዳር ከያዝክ ትዳር ልትይዙ ስታስቡ ስለ ድብብቆሽ እንዳታስቡ። ድብብቆሽ ኤግዚት በር ማለት ተደብቀ አገር ቤት ለማግባት ፕሮግራም አለ ማለት አይሰራም። ትዳር ላይ ኤግዚት ማለት ተደብቀ የሆነ ቀን ለማምለጥ እንደዚህ ይባል። ትዳር ራስን የምትሰጥበት ራስን ከሰጠ እንዴት ያንን ከአንተ ይበልጣል እንዴ ደበቀው? እሱ ፈንጅ ነው። በምን ታመመ ቤትሽ? በምን ታመመ ቤታችሁ? የዚህ ዳድሪምስ ተከታዮች ቤታችሁ ያላችሁ የትም ቦታ ላይ ቁጭ ላችሁ የምትሰሙ ቤታችሁ በምንድን ነው እየታመመባችሁ ያለ? ባለመተው ነው? መድኃኒቱ መተው ብቻ። መጀመሪያ ነበር መጥኖ መደቆስ፣ መጀመሪያ ነበር። አሁን ከገቡ በኋላ ላስብበት አይቻልም። መተው መጣላት አይደለም መተው ብያለሁ። ለመጣበቅ አንድ ለመሆን ራቁት ለመኖር ግልጽ ለመሆን ያን ጊዜ ቤቱ መሄድ ይጀምራል። በደንብ ነው የሚንቀሳቀሰው። ወደሚፈልገው ግብ መድረስ የሚችልበት
እዚህ ቦታ ላይ ስለበልጽግና እኔ አላወራም። ዴቭን የሚያክል ሰው እዚህ ቁጭ አልኪ በልጽጋችሁ። ምክንያቱም ይሄ እንቁ ሰው ስለተሰጠ ቁም ነገር ስለ ብልጽግና ሰው በፍራንክ በመኪና በቤት በምናምን ወል ብልጽግ እንደ ሀገር እግዚአብሔር ይስጣቸው ጠቅላይ ሚኒስትራችንም ብልጽግና ነው። ፓርቲውም የሚያስቡትም መበልጸግ ነው። አስፋልት መስራት ነው። ውሃ መስራት የሚያማምር ነገር ደስ ደስ የሚል ነገር ደስ ይላል። በጣም ደስ ይላል። እኔ ግን ስጋት አለኝ። የእውነት ነው። አሪፍ ነው እሱ ጣርት በጣም በልጽግ ነው። ግን ማህበራዊ ብልጽግና የሚባል ያስፈልገን። ማህበራዊ ብልጽግና ፓስተር ቸሪ ምንድን ነው ካላችሁኝ፣ አዎ አጨብጭቡልኝ በደንብ። ይሄ ይላል ማህበራዊ ብልጽግና። ማህበረሰብ ሲበለጽግ ምን ይሆናል መሰለህ? ጾታ ልዩነት ሳይኖር ሰው እንደ ሰው ይተያያል። ማህበራዊ ብልጽግና ሲኖር ዘር ምንድን ነው ይቀራል? ያንተ ብሔር ምንድን ነው ይቀራል? እርስ በርስ መያያዝ እንችላለን። ማህበረሰቡ ሲበለጽግ የኔ ነው ምናምን የኛ ነው ጀመረ። ማህበረሰብ ሲበለጽግ አሁን እኮ የጉስቁልናችን ጥግ አላያችሁም? ሰሞኑን የኛ ነው የኔ ነው የኔ ድሆች ነን ድሆች ስለሆን ማህበረሰብ ሲበለጽግ እርስ በርስ ይያያዛል። የአንዱ ደስታ ይሆናል። በቃ አለቀ። ማህበረሰብ ሲበለጽግ ልዩነታችን ውበታችን እንደሆነ እናውቃለን። የተባለ ሳይሆን የተባለ አይደለም ያልተባለ የተባለውን አጣቀንተን እንሰማለን። እያጣመምን አንሰማም። ማህበረሰብ ሲበለጽግ እንደ ማህበረሰብ ኢትዮጵያ መበልጸግ አለባት። ባለባሩን ጽብለጽግ ምን ያደርግልን? ፋፋቴ ላይ ያልበለጸጉ ድንጋይ ያዙ ሰዎች ምን ያደርጋሉ? ቁም ነገር እኮ ነው። ምን የማይተቃቀፉ ሰዎች፣ ቆሞ የማያወሩ ሰዎች፣ ምንድን ነው ይሄ? ማህበራዊ ብልጽግና ያስፈልገናል። እንዳደጉት ሀገሮች እንዳንሆን እፈራለሁ። አድገዋል፣ በልጽገዋል። እነሱም ባደረገን የምንላቸውን ሰዎች ብታዩ ማህበራዊ ብልጽግና አይደለም፣ ማህበራዊ ጉስቁልና ውስጥ ወድቀዋል። አንዱ ዛጋ ቢደፋ ዞር ብሎ የሚያየው የለ። ከጎረቤት ጋር እንጀራ አይበላ፣ ከውሻ ጋር ነው። ፒትቦል አለው፣ ቡርጉር አለው፣ ጀርመን ሼፐርድ ያለው አብሮ መብላት አብሮ ይኸውላችሁ። ድሮ ፋይናንሻሊ ነው ጉስቁልና ውስጥ የነበር ነው። ማህበራዊ ብልጹግ ነበር፣ የበለጸግን ነበር። አንድ ጀበና ቡና ለዘጠኝ የሚጠጣበት ሀገር ላይ ነው የነበር ነው። ማህበራዊ ብልጽግና ነበር። እዛ ጋር ኩሽዬን ጋሽዴቻ አፍንጫቸው መታዋቸው ሌሊት ሲሉ ዘጠኝ አባወራ ጋቢ ለብሶ ምንድን ነው ምናምን እያለ ይወጥ ይወጣ ነበር። ያንዱ ጩኸት ይሰማና ይረዳዳ ነበር። ምን ወሽ አይዞ ቻይ ሆነም ጭዬ ነው ተብሎ እርስ በርስ ካውንስል ተደራርጎ ካውንስሊንግ አልነበረም እኮ እርስ ብቻ ሆነ። ይሰ በቀደም ራሱ ጥሴን ያታይ ሻርሶ ወብራ እንደዚህ ተመካክረው እኮ ነው ይኖሩት። ቼክ አርግናት ማህበራዊ ብልጽግና ነበረ። አብሮ መብላት አብሮ መጠጣት፣ የጠፋብን ፍራንኩ እንዴት እንደሚገኝ ጭንቅላቱ አልተነካም ነበር። ከዛስ ይሄ ማህበራዊ ብልጽግናችንን ሌሎ ሸረኛ ሰዎች መጡና ሰፈራችንን ራሱ የሰፈር ልጅ ምናምን የሚባለውን አጠፉብን። በታት ነው በኮንዶሚኒየም ሰበብ አንዱን እዛ አራምባ ቆቦ የሰፈር ልጅ አጠፉ። ከዛስ እዚህ ሲጮ ማንም ዞሩ ላይ እኔ ምን አገባኝ። ከባድ ጉስቁልና ውስጥ ወደቀ። ጥሩ ነው በገንዘብ እንበልጽ፣ ግን ማህበራዊ ብልጽግና ይሄ መያያዝ መስፋት አለበት። በአገር ደረጃ ብሔር ሳንለይ ሃይማኖት ሳንለይ አብረን መብላት አብረን መጠጣት አብረን መኖር የሀሳብ ልዩነቶችን አስታርቀን መሄድ እንጂ አሁን አለ ወይ በየድርጅቱ ይሄድ አለው። አንዳንድ ቦታ ሀሳብ ስብሰባ ላይ ሀሳብ የተለየ ሀሳብ ከመጣ ተጣልቶት አያየውም። ሲወጣ ተደብሮ አየ ልዩነትን አዋደ ብሎ ላይ አይዲያ ለየት ያለ ስታመጣ ይጠላሃል። ቅድም ዴቪዬ እየነገረ የተለየ ነገር ካሰብክ ጠላቴ ነው ይልሃል። ጉስቁልና ነው ይሄ ብራዘር። ማህበራዊ ብልጽግና ያስፈልገናል። ማህበረሰብ ሲበለጸግ እንደምን ሆነ ሰልሽ እንቁ ሰዎችን እንይዛለን። የሚጠቅሙ ሀገርን የሚጠቅሙ ጭንቅላቶች እንዳይወጡብን እንጠነቀቃለን። አክብረን አጨብጭበን አወደናቸው እንይዛቸዋለን። ማህበረሰብ ሲበለጽግ ይውላችሁ አሁን የሚታየ እንጭላል አላልኳችሁም? እንዲመጡ ኢንቫይት እየተደረጉ ነው። ይግቡ፣ ይጠበቁ። ምክንያቱም ያለ ጭንቅላት ሊኖር ነው። ያለ ጭንቅላት በባዶ ጭንቅላት የሌለ አሁን ቸሬ እዚህ ተቆርጬ በመጣ ቸርዬ ምን የሚል ሰዋል የሆነ ምንድን ነው ወይ ቁጭ ብሎ የሚሰበው የሆነ ድንጉል ድንጉል የሚሰበው ማን ይሰበው? ቸሬ እዚህ ጋር ነው ያለዋል። የሆነ እኮ ቸሬ አይደል? ይሄ ተቆርጦ እኮ ቢሄድ ቸሬ አይደለም፣ የሆነ ጉርድ ነገር
ኢትዮጵያም እንደ ኢትዮጵያ እንድትኖር የሚያደርጋት ጭንቅላቶች አሉ። የሚያስቡ ሰዎች ማህበረሰብ ሲበለጽግ እነዚህን ሰዎች መንከባከብ እንጀምራለን። የሚያስቡ ሰዎችን እንጠብቃለን፣ ትሪት እናደርጋለን፣ እናከብራቸዋለን፣ ቦታ እንሰጣቸዋለን፣ ሪስፔክት እናደርጋቸዋለን፣ እንከፍላቸዋለን፣ እንደግፋቸዋለን። ማህበረሰብ ሲበለጽግ፣ ቤተሰብ ሲበለጽግ፣ ቤተሰብ ሲበለጽግ በመርህም ይኖር ይሆናል፣ መርህ አልባ አይሆንም። ቤተሰብ ሲበለጽግ ልጆቹን በትሪት የሚያደርግ የሚይዝ ትውልድ የሚያሳድግ ኃላፊነቱን የሚወጣ ቤተሰብ ይኖረናል። ቤተሰብ ሲበለጽግ ከጎረቤት ጋር የሚኖር ቤተሰብ ሲበለጽግ፣ ቤታችን አምስት ልጆች አሉ፣ አምስቱም የተለያዩ ናቸው፣ ሀሳባቸው ይለያያል፣ ፍላጎታቸው ይለያያል። ቤተሰብ ሲበለጽግ እነዚህ የተለያዩ ልጆችን የሚያስተዳድር ቤተሰብ ይኖራል ማለት ነው። እኔ የምፈልገው ብቻ ይሆናል። የተለያዩ ናቸው፣ የተለያዩትን ይዞ የሚኖር ቤተሰብ በለጸጋ ይባላል። ሀገር ሲበለጽግ ልዩነት አለን፣ ቀለማችን ይለያያል፣ ዘራችን ይለያያል፣ ብሔር ብሔረሰብ ያለበት ሀገር ላይ ያለ ነው። ልዩነቱን እንደ ውበት ይዘነው እንደምቅበታለን፣ እንወጣበታለን። ሰዓቱ አይኔ ነው። እጭ በቃ ደንበኛ እንሆናለን። አይገርምም? የሚጠቅመውን ይሰሉት፣ የማይጠቅመውን እዚሁ ጥላችሁት ሂዱ። ግን እመኑኝ፣ ዛሬ ኃላፊነት የሚሸከም ሰራዊት ሆናችሁ ትወጣላችሁ። ብልጽግና ኪስ መወጠር ብቻ አይደለም። እኔ በጣም ብዙ ምስኪን ሀብታም ሰዎች አውቃለሁ። ፍራንክ ብቻ ነው ያላቸው፣ ምንም ጭንቅላት አልባ የሚሉ ሚስት ማቀፍ ልጅ ማቀፍ የማይችሉ የብር ኩሌዎች ብዙ ወቀ። ግድ የላችሁ፣ ከቀልባችሁ በቃ ኃላፊነት ውሰዱ። እኔ ነኝ ያለሁት ለሀገሪቱ በሉ። የሆነ ሰው እንዳለ እንዳታስቡ እሺ። ግድ የላችሁ፣ ግድ የላችሁ። ለዚህ ሀገር እኔ ነኝ ያለሁት የሚል ጀግና ሰው ሁኑ። እናንተ ብቻ እንዳላችሁ አርጋቸው። እኔ ምን ያለሁት እኔ ለውጣለሁ በሉና አመኑ። ግድ የላችሁ ዲቁቱ ምናምን አትበል። አንተ ነው ያለው፣ ሌላ እንዳለ ካሰር ካለቀ በቃ ትበላለህ፣ አትሰራም። እኔ ምን ያለሁት ካልክ ግን ትሰራለህ። እንቅልፍህን በልክ ታደርጋለህ፣ የምትበላውን በልክ ታደርጋለህ፣ በፕሮግራም የምትንቀሳቀስ ትሆን፣ አላማ ያለ ሰው ትሆናለህ። የሰማነውን በልቦናችን ያኑርልን። አጨብጭቡ። እኔ ግዴታ አንድ ጥያቄ መጠየቅ አለብኝ። ለምሳሌ ምትል ምትሉ ሁለት ሰዎች ብቻ ጥያቄ ይጠይቃለ። ጥያቄ አለ። አንድ ዝችገር እኔ ዝችገር አንድ ደግሞ ከወንድ ቢሆን ደግሞ የተሻላል ነባ ቢፎር ሜሬጅ ይልመልስላታል። ቢፎር ሜሬጅ ላይ ሴት አላማ ያለው ወንድ ወንድ መሆኑን እርግጠኛ መሆን አይደለ? አንዳንድ ሰዎች እግዚአብሔር ፍቃድ በምን አውቃለሁ ይሉኛል። አንቺ ሴት አይደለሽ? ወንድ መሆኑን አንደኛ፣ ሁለተኛ አላማ ያለው ፈጣሪን የሚያውቅ መሆኑን ሁለተኛ። ከዛ ውጪ ሌላ ምንም የሚደረግ ነገር የለም። ከዚህ ቢፎር ሜሬጅ ላይ የሚኖር ሰው ነው። ሶፋ ላይ ቁጭ ብሎ ሪሞት ይዞ የሚውል ሰው እንዳታገቡ። አላማ የሌለው ምክንያቱም የምትረዱት የሚያወጣው ነገር እናንተ የምታግዙት አውት ሻይን እንዲያደርግ የምታደርጉት ሰው የሚሮጥ ሰው ነው ማግባት ያለባቸው። የተኛ ከሆነ እዛው ደርቡለትና የተኛ። እሺ
ፋሪስ ባላለም በትዳር ውስጥ የሶስት ልጆች አባት የአንዲት ሚስት ባል ነኝ። ለዚህ ስምንት ላይ ባለቤት የመንታ ልጆች የወንዶች እናት ነበረች። ለዚህ ስምንት ተጋጨን፣ ፍርድ ቤት ቆምን። በጣም ብዙ ችግር ነበር። ትዳር አልጋ ባልጋ ከመቼ ማርፍበት ይመስለኝ ነበር። ለዚህ ስምንት ላይ ግጭት ተፈጠረ። የኔ የወደ ኋላ ታሪክ እንዲስ ስረዳ በፍቺ በተለያየ በቤር ሰዎች ትላል። በኋላ ብቻ ግጭቱ ለእኔ ተመችቶኛል። በጣም ጠንካራ እንደሆነ ረገኝ። የአስኳትን ሚስት አለቀም አልኩኝ። ከዛ በኋላ አሁን ሶስተኛ ልጅ ታቅፈ የሶስት ልጆች አባት ሆነናል። እና በትዳር ውስጥ ግጭት ጥሩ ነው፣ ፍቅር በፍቅር ሆነናል። ይህን ነው የተማርኩት። አጨብጭቡለ እኔ ግዴታ መጠየቅ አለብኝ የሚል ሰው ካለ ቀድሞ የመጣ ዛጋ። የቱ ጋ ዛጋ? እጅ ይታየኛል። ዛጋ ናይ ባርክስ ቶሎ ስትሪክስ ብዙ ባሎች እንዳሉ ነው የተረዳ አደለ? ስለዚህ ራሳቸው ስ ባጭሩ ቶሎ ብዬ ራሱን ይቻለ በጣም ቶፒክ ነው ይሄ። እኔ አሁን ለብዙ ሚዲያ ላይ ምናልባት ሳውራ ሰምታችሁታል። ልጆችን ማሳደጊያ አራት ኃይሎች አሉ። እነዚህን በፍጥነት ልንገራችሁ። አንደኛው ኃይል ገንዘብ ነው፣ ጉልበት ነው፣ ጊዜ ነው። ልጆቻችሁን ብታሳድጉበት እሱ ኃይል ኤክስፓየርድ ያደርጋል። ከታች ከወጡበት ሰዓት አንስቶ አእምሯቸው 7-8 ወይም 10 እስኪደርስ ድረስ ነው በጣም የሚፈልጓችሁ፣ የእናንተን ጉልበት፣ የእናንተን ማጠብ፣ የእናንተን አቴንሽን። እሱ ኃይል ያልፍባችኋል። ልጅን ሁል ጊዜ ላይ አታሸነው፣ ያልፍብሃል። ሁሉ ያንተ ላይ አያቀረሽ፣ ያልፍብሃል። አንዱ ኃይል እሱ። ጊዜያችሁ፣ ገንዘባችሁን፣ ጉልበታችሁን ስጡ። አንደኛው። ሁለተኛው ኃይል የወላጅነት መብት እሱ ኃይል ነው። ወላጅ ነኝ ምናምን ብላ 40 ዓመት ሰውዬ መንካት አትችልም። እሱም ኤክስፓየርድ ያደርጋል። ወላጅነት መብታችሁን የምትጠቀሙት እታች ጋር የምትገስጹበት፣ የምታስተምሩበት፣ በትክክለኛ መንገድ የምትመሩበት የወላጅነት። ማንም ሰው የእናንተ ልጅ አንጠልጥሎ በሜክሲኮ ይዞ መሄድ አይችልም። እናንተ ግን ትችላላችሁ። ማንም ሰው የእናንተ ልጅ ብድግ አድርጎ ትምህርት ቤት ይወስድ፣ እናንተ ግን ትወስዳለ። የወላጅነት መብታችሁን ተጠቅማችሁ ልጆቻችሁ ላይ መስራት ትችላላችሁ። ሁለተኛው ኃይል። ሶስተኛው ኃይል የዳበረ የህይወት ልምዳችሁ። ይሄ በተለይ ቲኔጀር ልጆች ያሏችሁ ሰዎች ምንም ነገር አላለፋችሁ፣ ምንም ትዝ የሚላችሁ ነገር የለም። በህይወት የመጀመሪያ ጊዜ ፍቅር የያዘሽ ጊዜ ምናምን ትዝ አይልሽ? ፔሪድ ምናምን ያየሽበት ጊዜ ሆርሞንሽ ምናምን እንትን ሳታቂ የሆነ ነገር ውስጥ ሺ ሱቅ ስትላኪ ሸምሱ ሱቅ በሙሰማ ሱቅ ሄድሽ ቁም ነገር እማታቂ ቢሆን የለም እሱን ረሳችሁት። ዝም ብሎ ልብሽ ድምድም የሚልበት ይህ ክላስ ልጅ ደብዳቤ የምጽፍበት በደብተር ውስጥ ወታ የተፎገርሽበት የተሸወድሽበት የተሸወድክበት ተኝተህ ህልመ ሌሊት የተቸገርክበት ጫኩሌት አርጋ አድር ድንግጥ ያልክበት ክቡ ያልክበት የማይሆኑ ጓደኞች ገጥመህ ፋውል የሰራህበት አዲክሽን ውስጥ የገባህበት ህይወት የተመታታበት የለም የህይወት ልምድ እሱ። ልጆችን ማሳደጊያ ቅመም ነው አቅማችን። እኔ በሄድኩበት መንገድ ያየሁት የተማርኩትን ልጆች ነግራቸዋል። ይሄ ነገር እንዲህ ነው፣ እፉ ነው በዚህ ወቅት
ልጆቹ ነው ዴት ምናም ሲያረጉ ምናም ወጣቶቹ ነው ምናም 18 20 22 ምናም ሲሆኑ እኔ ነኝ ማደርሳቸው። ስትል ሲኒማ ምናም ስትገቡ ገቡ እንደዚህ አትያያዙ እንዳይመጣችሁ። ስትቀመጡ ሲኒማ ጉ ለጉንጭ ምናምን እንደዚህ ድግፍግፍ ምናምን አድርግ። አብራችሁ ለአንድ ቴክስት ለማንበብ ጆሮ ምናምን ይሞቃል። ሳታውቀው ሽርፍ ታደርግና እፉና እነግራለሁ። ሶስተኛው አራተኛውና እነዚህ የነገርኳችሁ ሶስቱም ኤክስፐርት ያደርጋሉ። ልጅን የህይወት ልምድ ላስተምር እና ጉጆት በርበርበር ሊል ይችላል። ኤክስፐርት ሲያደርግ በቀደም የዛሬ ሁለት ሳምንት እኔ ጋር መጡ ወንድና ሴት ወንድም እና እህቶች። ፓስተር ይቅርታ ይሄን ሰውዬ አንድ ነገር ማለክ ትችላለህ አሉኝ። ማ ዳዲ ምን እየተጋተተ አስቸገረን? ይጋተተናል ምከረው ወይ አክመው እኛ አንፈልገውም አሉ። አንፈልገውም ዛሬ ነው እንዴት እዚህ ያለው? እኔ ሳስተምር ብልክ ብሎ ነው ነቃ። ሲነቃ 20 አመት ልጅ ሊያጥፍ ሲሮጥ ዘር በለ አለፈበት። ኤክስፓየር ያረገ ሼር የምታረጉበት ጆሮ ስጡና የምታክሙበት የምትነግሩበት ወጣት ልጆች ያሏችሁ ልጆቻችሁ የምታቅፉበት ፍቅር ይዛቸዋል፣ ሆርሞን አለ፣ ሴክስ ያምራቸዋል ምናምን፣ የተለያየ ፍላጎት ፍቅር ይይዛቸው ይችላል፣ ሊያስይዙ ይችላሉ፣ ደብዳቤ ሊጻፍላቸው ይችላል። እንዴት ትሪት እንዴት መመለስ እንዳለባቸው አብረናቸው ሆነን ትስክፍችፍ ናም ሳንል ማለት ኢትዮጵያ ውስጥ ገና ብድ ጊዜ ቄቁ ያደርጉሻል እናትሽ በቀለበት ከዛ የምታማክሪ ጓደኛሽን ችግር ውስጥ ወድቅልሽ። አራተኛው የማያልፈው ሁሉ ጊዜ ልጆቻችን የምናሳድግበት ኃይል ፍቅር ይባላል። ፍቅር አይወድቅም። ይሄም ፍቅር ነው ያላችሁኝ ቅድም። ሁሉ ጊዜ ቢሳካላቸውም ባይሳካላቸውም ልጆቻችን እንወዳቸዋለን። ፌለር ይገጥማቸዋል፣ ቢወድቋለን፣ ቢነሷለን፣ ከጎናቸው እንዳለን እንዲያውቁ ማለት ነው። ይሄ የማይቋረጥ እስከ መጨረሻ መቃብር እስኪገቡ። ስለዚህ ጊዜን ተጠቅሜበታለሁ። ኤክስፓየርድ ያደረገብኝ አለ። አሁን ደግሞ ኤክስፓየርድ ያላደረጉብኝ ደግሞ ትንሽ ልጆች አሉኝ። እነሱ ላይ መስራት ያለብኝ እሰራለሁ። ትልቆቹ ሰክሰስፉል ነኝ። እንደ ጓደኛ ከኔ ጋር በስፖርት የሚሰሩ አብረን እንዲያውም አረበናታችሁ ፍቱኝ ምናምን ነው ምለው። አትጋለጥ አይሉኝም፣ አይለቁኝም፣ ይፈልጉኝም። አንደርስታንድ ስለማረጋቸው አይበቃችሁም እንዴ? እናመሰግናለን። ሁልጊዜ እንደምናደርገው ብዙ እውቀት ነው ያለው የተሰጠን ትንሽ ነው አይደለ? ስለዚህ ድጋሜ እንደሚመጣ በእናንተ ፊት ቃል ይገባል። ደለኛ ነው ማለት ነው። በመጨረሻ ዳዊት ሊብስን ለማታች ወደዚህ ጋር ነው ማለት ነው። ዛሬ ምን ተማርኩ? ምን ወደ ቤት ወስዳለሁ?
ምን ቀይራለሁ? ማለት እዚህ መሬት የተኛ ያስተማረን ነበርና ምን ማስታወሻ ይዘን ይላል? እኔ ብዙ ተመክቻለሁ። ተገብራለሁ የሚሰው ብቻ ይመጣል። Yes, beautiful. ስለዚህ በጣም ነው እናመሰግነው። ይተሰብ ይመስግናለሁ። ከመሸኘታችን በፊት አማርኛ በደንብ የሚችል ሰው ሲመጣ አማርኛ ዘፈት እንጻፍ። እሺ፣ ቲም ይህ ኢቨንት የሚያዘጋጁ ያሉ ሰዎች ሰዓት ስለሌለ everybody ማለት ነው። ከድራማ ከባለ ድንጋዩ ከነ ምሳሌ ከነ ማይኮ ይሄ ሳውንድ ሲስተም በራሳቸው ነው ሁሉ ነገር አውጥተው የመጡና ከነ ቢኒያም ግን ቢኒያም ለኔ ያስቸግሩኛል። ዛሬ ግን ፐርፌክት ነው ሁሉ ነገሩና እነዚህ ድንቅ የሆኑ ሰዎች ለሚከፍል መስዋዕትን ማመስገን ነው የምፈልገው ማለት ነው። ቸሬ እዚህ ሆኖ ሲያፋጭ አይታችኋል። ግን ማፋጨት የጀመረው እዛ ጋ ነው እና ማንኛውም ሰው እዚህ ወጥቶ እንዲያወራ የሚያደርገው የእናንተ ቅንነት፣ የእናንተ ንጹህ መንፈስ፣ የእናንተ በንጹህ ልብ በምትከፈሉት መልክ ነው እና ለእናንተ የሚሆን የማመስገን ቃል የለንም። ግን እባካችሁ ለራሳችሁ ለቸሬ የመጽሐፍ ናበረክትለት እንደሚያለት ሰው ከታየኝ ከታየኝ አንተ መልሶ ከታየኝ ታየኝ